በአንዳንድ አካባቢዎች እኮ አንዱ ፎቶ ይነሳና ይለጥፋል ምሮት ነው እንደውም አንደኛው የፌዴራል ፖሊሱን ሙዝ በግድ ከዚህ ከጀመርክ ወደ ማት ደረጃ አይደርሳል ልክ እንደዚህ አንድ ሰራዊትን ሄደ ስትተናነቀው ነገ ቀጣይ ልታመጣ ነው ማለት ነው ነገ ይሄ ደካማ ሰራዊት ነው ወደሚል ቢመታ ቢጠርግህስ ጨካኞች ናቸው የሚል ሚሴጅ ልታስተናል እጅግ ጸያፍ የሆነ ነገር በኢትዮጵያ ልጆች በተለያየ ቋንቋ የሚናገር መካከል ጸያፍ መልእክት እያስተላለፈ ነው አስቁሙልን ከዚህ ከፕራንክ ከሚባለው ጀርባ ሰራዊቱን ማንቋሸሽ ማጠጣል ዝቅ አድርጎ እኛ አለን ቦታ አለን ትልቅ ቦታ አለን እዚህ ትልቅ ቦታ እንዳናይ ሸፍነውናል በጨር ለምን ወታደር አያነጋግሩም ምን እንደው አንዳንድ ጊዜ እኮ የሚተረተሩት ነገር ራሱ እንደሚመስል ነገር ማነጋገር ምን ችግር ዳፖን የያዘ ሰው ድምፅህን ይወስነዋል በድርድር የሚፈታ ነገር የለም የአብይ አህመድ መንግስት ስለጨነቀው ባህር ዳር ተሰብስበ አድነኝ እያለ ነው ይልሃል ያንን የሚል አሜሪካ ቁጭ የአማራ ህዝብን ሊያሳንሱ ሊያዋርዱ የዘመናት ጥያቄው አረንጓዴ አሻራ ግን ምን ብለ ትከራከረዋለህ ኢትዮጵያ ባህር በር ይኖራ ሲባል ምን ብለ ትከራከራለህ ኢትዮጵያ ሰላሟን አንድነቷን ህልውን አይጠበቅ ሲባል ምን ብለ ትከራከራለህ ሰላም ሰላም ጤና ስትሊ ክቡራትና ክቡራን በመላው ዓለም ላይ የምትገኙ የሀቅና ሳቅ ሚዲያ አድማ የተመልካቻችን እንዴት ሰንብታችኋል ይህ ዳጉ ሳምንታዊ ነው እኔና ጌትሽ እንግዲህ አብረናች ቆይታ እናደርጋለን አበበች ካታ የዛሬ አልተገኘችም በአጋጣሚ ማለት ነው ጌትሽ እንዴነ እንደምናልህልኝ ቤ ሰላም ነው እግዚአብሔር መስ ነገር መልካም ነው ሁሉ ሰላም በጣም በርካታ አጀንዳዎች አሉ እንግዲህ ዳጉ የምናረጋችሁ መረጃዎችን የምንቀራበት ነገር ዳጉ ያው ብዙ ጊዜ እንደምናነሳው ወቅታ የሆኑ መረጃዎችን የአፋር በሶማሌ በምናምን መረጃ የሚቀባበሉበት ስርአት ነው እርግጠኛ የሆኑ የተጣሩ መረጃዎች ናቸው በነገርህ ላይ በዚህ በህልና ዘመቻ ወቅት ብዙም ይሄ የግርግር ወሬ አፋር አካባቢ ላይ ችግር አልፈጠረም በአንዳንድ አካባቢዎች እኮ አንዱ ፎቶ ይነሳና ይለጥፋል ምሮት ነው በጣም በጣም የሚገርሙ ነገሮች ነበሩ ግን አፋር የመረጃ ስርዓታቸው በጣም የቆየ ነው ሰዎች ወደ ሰዎች የሚሄድበት ነው ይተማመናሉ አንድ ሰው መጥቶ ለምሳሌ አንተ የሆነ አካባቢ ላይ ስታርፍ ያጣራል እዚ ያለው ሰው ስለ አንተ ማነት ሁሉ የሚያውቀን ለምን እንደመጣ ኬት እንደመጣ ዝም ብሎን የሚያዳምጡ ብዙ አይናገሩም እና ያንን ለማለት ነው ዳጉ እናደርጋለን ማለት ነው እንግዲኛ መረጃዎችን በጣም በርካታ ነገሮች አሉ ምን አዳዲስ ነገሮች አሉ ምናልባት አንተው ላይ ከአንተ ከተነሳበት ሰፖርት አርጌ እድል እንኳ እድሉን ተጠቅሜ አንተን ነው ጥያቄ የምጠይቅህና ጦር ከፈታው ወር የፈታው ይላሉ አባቶቻችን ጦሩ ኦፍኮርስ እነ ናፖሊዮንም ጦርነት ዘጠና ፐርሰንት መረጃ ነው አስሯ ፐርሰንትነች ቃት አምትስበው ይላሉ ና እንዳልከው በአንዳንድ አካባቢ አብሪ የሚሏቸው አሉ ሶስት አራቱ ነው የሆነ ተሽሎክልከው ይገባሉ በዋናነት ባንክ ጋር ባንክ ጋር ፎቶ ይለጥፋሉ ከዛ ሰው መጓዝ ነው የነበረው ወይ አፋር አካባቢ ዳጉ የተጣራ መረጃ እሱን ያደርጋሉ እና ምናልባት የዚህ አምስት ጊዜ መገናኘታቸውም አንድ አምስት ጊዜ ነው አይደል የሚሰገደው በእስልምና አምስት ጊዜ ይሰግዳሉ ሰው አምስት ጊዜ ውሃ እናንተ አካባቢ አለ ወይ ምን መረጃ አለ መረጃ እንትን ይላሉ ከሶላት በኋላም በፊትም እዛው ያ ጥሩ ነገር አድርጎላቸዋል የሚል ነገር አለኝ እና ሰው የመረጃ ልውጥ ወሳኝ ነው ምናልባት እኔ አዲስ ምንጭን እከታተላለሁኝ በደንብ አዲስ ምንጭን እንደ ሚዲያም ብቻ ሳይሆን አስቀድሞ እንዳልከው የተጣራ የተጨመቀ መረጃ አገኛለሁኝ በዋናነት የሸኔን መረጃ ሸኔ ዴስኩሚያንተ ስለሆነ በኢትዮጵያ መከላከያ ሰራዊት ሱሪያ ጠንካራ ስራዎች ይሰራል እና በዚህ በፕራንክ ፕራንክ ያው ፕራንክ ማለት ውሸት ማለት ነው በነገራችን ላይ ውሸት ነው ትርጉሙ የውሸት አይነቶች ዝርዝር ብዙ አይነት ውሸቶች አሉ እና ከነዚያ ውሸቶች አንዱ ፕራንክ የሚባለው ውሸት ነው ያ ውሸት ግን የመዝናኛ ውሸት ማለት ነው እና ከአንተ ቀጥ እየመጣበት ግን ኢትዮጵያ መከላከያ ሰራዊት በጸጥታ ኃይሎች ላይ የሚሰሩ ፕራንኮች አሉ እና አላማቸው ምንድን ነው ቀጣይ ውጤቱ ምን ይመስላል ጥናት ላይም ተመርኩዘ እየሆነ እየሰራ ያለው ብዙ ሰዎች እያናገር ብዙ መረጃ እንደምሰበስብ ዝርዝሩን አቃለሁኝ ከልጆቹ ውስጥ ጀርባ ያለው ምንድን ነው የሚለውን ለሀቅና ሳቅ ተመልካቾቻችን አፕዴት አድርግልን ከዛ ውጭ ያቅና ሳቅ ቤተሰቦች ላይክ አድርጉ ሸር አድርጉ ኮሜንት አድርጉ በጣም ያዳምጡን ስለሆነ በዚህ አጋጣሚ በጣም ከልብ ነው እና ላይክ ማድረግ ጥሩ ነው እንግዲህ ለብዞች እንዲደርስ ያደርጋል ይሄ እንግዲህ ፕራንክን በተመለከተ አየ ወደ ሀገራችን سنናመጣቸው አንዳንድ ነገሮችን ከውጭ እየገቡ ያሉ ነገሮች ሲሆን በደንብ ጥንቃቄዎች ያስፈልጋሉ ምንድን ነው የተሰራ ያለው እንዴት ነው የሚሰራው ለምንድን ነው የሚሰራው በምን ላይ ነው የሚሰራው የሚለውን ማወቅ ያስፈልጋል ይሄ የዚህ ፕራንክ በደንብ አሁን ከመምጣቱ በፊት በውጭ ሀገራት በንደ ኢታሊ ወይም ሌሎች ሚዲያዎች ባሉባቸው በደንብ ጋዜጣ የሚለው ቃል በነገራችን ላይ የጣሊያ ልክ አንድ ብር እንደምንለው አይነት ነገር ነው አንዳንድ ብር ሸጣል እያ ጋዜጣ ሆኖ ቀጠለ ምን ያደርጋሉ መሰለህ እውነት ያልሆኑ ዘገባዎችን ብቻ የሚዘግቡ እንደ ፕራንክ አይነት ማለት ነው ኒውስፔፐር ጋዜጦች ነበሩ ግን በጣም በትንንሹ እዚህ ጋዜጣ ላይ የሚሰፍሩ ነገሮች በሙሉ ሰዎችን አምሮ ለማዝናናት እንጂ የእውነት አይደሉም የሚል ህግ ያስገድዳል እንደዛ የማለት ለምሳሌ ውፎች መጥተው እዚህ ቦታ አርፈው ምናም ብለው ተብሎ የውፎች ፎቶ ተደርጎ ምናም ይደረጋል ወይ አንድ ሰው ስድስት ሜትር ቁመት ያለው ሰው ታይቶ ነበር ይባላል ወዘተ ወዘተ የመሳሰሉ ነገሮች ወደ ብራንክም ስትሄድ አላማው ሰዎችን በመሸወድ ምን በማለት መደነቅን መፍጠርና መዳረሻው ደግሞ ደስታ ተመልክተ ከሆነ አንዳንድ ጊዜ ልክ ፕራንክ ላይ ጌታ ሱስ ክርስቶስ ይመጣል ከዛ ሄዶ የሆነ ሲነካው ሳህኑን ዳቦ በጣም በስፋት ሲወጣ ሰዎች አምሮ ላይ ባለ ከዛ ቀልድሞኑን ሲያውቁ እና ፍራንክ ሞኑ ሲያቁ ይደሰታል ይስቃሉ መደነቅን ይፈጥራል ምናምን ይላል መስመር አላቸው ከዚህ አኳያ እንግዲህ ወደ ሀገር መከላከያ ና ወደ ጸጥታ አካላት ስንመጣ እየተሰራ ያለ ስራ አለ ስልታዊ በሆነ መንገድ ተደራይተው በየአካውንታቸው ላይ ገንዘብ እየገባ አሁን የዚህ ፋይነት ድነት ሊስታቸው ጎተሉች ስ የተከታተላቸው ያለው በነገራችን ላይ መረጃ ያለኝ ነገር ነው ምነግርህ የሚሏቸው ምንድነ ሄዳችሁ መከላከያን እስኪ የመከላከያ አባላት ላይ ውሃርጩ ርጩ የመከላከያ አባላትን ያዙና እንደዚህ በሉ ምናምን ነው ከላይ ጽፍታል እስኪ መከላከያን የመከላከያ አባልን ሄዳችሁ እንደዚህ አድርጉ ተብለናል ልናደረግ ነው ብለው ይላሉ ይህም ብቻ ሳይሆን አሁን በሻሸመኔ በምናም በጣም የተለያዩ አካባቢዎች ላይ ትልቅ ድርጅቶች ሆቴሎች ስፖንሰር እያደረጓቸው ሄዶ መከላከያውን ይተናነቃል መከላከያውን የጸጥታ ኃይሎችን ሀራ ሰዎች ለሚያዋርዱ ከነ ድርጅቱ አውጥችዋለሁ ትላንትናተከታትዋ ድርጅት ኖሮ መከላከያን ሄዱ አንድ ሰው ዘልፎ አንቋሾ ቀልዶበት መሳለቂ አድርጎት ተተናክሶት ተናንቁ አይ ፕራንክ ነሆናም ብሎ ስፖንሰር የምታረግ ከሆነ ያ አላማ ቢያንሳንታ አንድ ሰው አንድ ቲክቶከር እንደዚ አይነት ነገር ሰራ ኖ ኖውጣ ይ መከላከላ ቀል ድማ ስፖንሰር አላደረገም ማለን ያለ አድርግ ሄደ እከፍልሃለው ነው ምት ውጭ ያሉት የሚያደርጉት ምንድነው ሄደ የመከላከያ አባል ወይም የጥታ አካልን እንደዚህ እንደዚህ በለው እንደዚህ አድርጉ ይሏቸዋል በባንክ ያስገቡላቸዋል እና አላማው ክብሩ መሸርሸር ነው መከላከያ እንደምታውቀው በሀገራችን ይከበራል ዩኒፎርም የለበሰ መለዩ ያደረገ ሰው ከድሮ ጀምሮ የኢትዮጵያ ለምሳሌ ፊደላዋን የተጠበቀ በቅኝ ግዛት ያልተገዛች የራሷ ፊደል የራሷ ሰንደቅ የራሷ ታሪክ ያላ ስንል እንዲ ዝም ብሎ ስለፈለግ ነው በህልማለም የምጣለ መከላከያ ስለጠበቃት ነው ልጆች በተለያየ አይነት አደረጃጀት አደረጃጀቱ የተለየ የተለየ ይሆን እንጂ ከመንግስትነት ታሪክ ጋር በሙሉ በመንግስትነት ታሪክ ዘመን በሙሉ መንግስትን መንግስት የሚያደርገው ሰራዊቱ ነው አደለ ህዝቡ ህዝቡ አለ ግን በሰራዊት ነው የሚጠበቀው ምና የሚለው ድንበሯን ያላስነኩት አድዋ ላይ የሞቱት በዚህ ወረራ ላይ ወደ በኋላ የምንሄድበት እዛም በጋራ የተሰዉት እነዚ የከበሩ ልጆቿ ናቸው ምረምታደረገው ለምሳሌ የሚሊቴሪ ልብስ አይነካም ደ መንካት አትችልም አሁን የሚደረገው ይዙታል መያያዝ ነው እንደውም አንደኛው የፌዴራል ፖሊሱን ሙዝ በግድ ሲያጎርሰ ሁሉ ይታያልበጣም በጣም በጣም ብዙ ነገር ነው ያለው እና አንደኛው መሳለቂያ ማድረግ ክብሩን መሸርሸር በሂደት መደላደር እየተፈጠረ የሆነ የታሰበ ነገር አለ ተደራጅተው እየሰሩ ያሉ አካላት አሉ የሆነ ያሰቡት ነገር አለ በሂደት እንግዲህ ከመፈንክለ መስከር በጣም ብዙ ነገር ነው ሀሳቡ በጣም ብዙ ነው ይህም በተመለከተ እንግዲህ ለሚመለከታቸው አካል ለመረጃዎቹ ደርሰዋል ምናም ብለዋል እርምጃዎች መወሰድ መቻል አለባቸው አለበለዚያ መከላከያ ራሱን ሊከላከል ይችላል አክሽን ሊወስድ ይችላል እዛ ጋር መደረስ የለበት በህግ ስርዓት ነው እየኖር ነው እና ይሄ በጣም በጣም ትልቅ ነገር ነው እየሆነ ያለው ይሄ ስላቆቹ ምኖቹ በሌሎች ሀገሮች የሚሰራ እንዴት ነው የወታደር ለምሳሌ ሚሊቴሪ የፖሊስ ልብስ ለብሰው ይሰራሉ ሲሰሩ ግን የሚደረገው ነገር ልብ ብለህ ከሆነ አንደኛው ሙሉ ፖሊስ ብሎ መጻፍ አይችልም ብዙውን ጊዜ የሆነ አንድ ፊደል ያጎላሉ ምክንያቱም ፍራንክ ነው ሁለተኛ በዚህ ሀገር ውስጥ ያለውን የፖሊስ ዩኒፎርም ሙሉን ተመሳሳዩ መልበስ አይችሉ ቢለብሱትም የሚደረገው ፍራንክም ቢሆን የተቋሙን ክብርና ዝና የትም እንደማታመልጥ ከሰራዊቱ አይን ከጸጥታ ተቋማት አይን ውስጥ እንዳለህ አሜሪካን ፊልሞቻቸውንም ፍራንክ የሚሰሩትንም ብታይ የተቋሙን የሚሸረሸር አደለሚገነባ ነውሪካን ያቆማት አንዱ ሆሊዉድ የሚሰራው ማነው ነውሆሊዱወደ ናይጀሪያሆሊዱሁን በደንብ አድርጎ ሄደው ሄዶ የሚያደረጉት ምድ የአሜሪካን አይነክ የሰራዊቱን አይነክነት ነው ሚያሳየ የትም እንደማታ ገብቶ አተረማምሶ ሲወጣ ምናምን ነው የሚያሳየ እና ይሄ ኢንፋክት ል ይሄኛ ወደ ይሄ በደንብ ተደርጎ በነገራችን ላይ ከፔንታጎን ጋር ሁሉ በመነጋገር ነው የሚሰሩ ነው የሚባለው በደንብ ውጭ ጉዳይ ነው ሆሊዱ ውጭ ጉዳይ ነው መሳሪያቸው በሙሉ ዛ ሄደ ሰራለ ዛ ንት ላይ ምናም ይደረጋል ነገር ግን ሲሰሩ ቀጥታ የፌራል ፖሊሲ ለብሰ ምናምን አሰ እዚ ገ በጣም ችግር አለ እኔ በጣም ብዙ ነገሮች አሉ በጣም አንዳንዴ ያልታዩ በጣም ልክ እንደ ምንድን ነው የሚባለው ካንሰር ትሪት የማይደረገው አይታወቅም ካንሰር ሲያመህ አታቀውም የካንሰር ምልክቱ የሚታየው 8 ፐርሰንት ከደረሰ በኋላ ነው ሪቨርሰብል ማለት የትሪትመንት ፌዙን ካለፈ በኋላ ነው የሚታይህ ለዛ ነው ካንሰርን እነዚህ በሽቶችን ክትትል አድርግ የሚባለው ቢያንስ ቸካፕ ካላደረክ በቀር አታቀው የሚባለው ልክ አንዳንድ ባህሎችም አንዳንድ አስተሳሰቦችም እንደወረርሽኝ ቀስ ብለው ሳታውቀው ነው ኢምፔድ የሚደረጉት የሚጫኑብህ ባምቦ አለ ቀርቃሃ ለምሳሌ ቀርቀሀ ብትተክለው እስከ አንድ አመት እስከ ስምንት ወር ድረስ ምልክቱን አታየው አንዴ ሲመነደግ ግን በአንድ ጊዜ 10 ሜትር 15 ሜትር ነው የሚሄደው እና ምንስ እየተደረገ ነው እኔኮ አሁን እየተጎዳና ያለ ነው አሁን ፍራንክ በሚል ሁለት ምሳሌዎች ላምጣለን ለምሳሌ አንደኛው ልጆች አሉ ልክ ይመጣና ጠገቤ ምግብ እየበላህ ነው ሳይታጠም ነው አብሮ መብላት ይጀምራል ውሃን አንስቶ ይጠጣል ይህን ጸያፍ ይሄንን ኖ ነው መባል ያለበት ቤተሰብ ዙሪያ አንድ ይሄ ነው ሁለተኛ አንተ ከባለቤት ጋር ሊሆን ይችላል ወይ ከፍቅረኛ ጋር ተቀምጣል ይመጣና ጇን ይዞ መንካት አይቻልም ኖተች ንክኪ መኖር የለበትም ነው የሚለው ፕራንክ ሲሰራ ምንብርም ይታያሉ ንክኪ ነውር ነው ክልክል ከዛ ይሄ ነገር እያሰረጹብን ሶ አንተ ያልካት ቅድም ያልካት ዚ በደንብ ነካ ርገ ያለፍከው ከዚህ ከጀመርክ ወደ ማትመልሰው ደረጃ ይደርሳል በተቋም ደረጃ ሊፈሩ የግድ የሆኑ ተቋማት አሉ ልትፈራቸው ቶ ማክበር ሌላ ጉዳይ ነው ዘኔክስት የሚመጣ ነው የኢትዮጵያ መከላከያ ሰራዊትን እንድትፈራው ግዴት አለብ ልትፈራው ነው የሚገባው የጸጥታ ተቋማት ሊፈሩ መፈራቱ ደግሞ መከበር ማምጣት ፒውር መፍራት ያው ተቋማቶች አይደሉም ወደሚል ወደሚልወደ መሸሽ ስለሚያመጣ ልታከብረውም ማክበር ካልቻልክ እንኳ ልትፈራው የግድ ነው አንዱ ግሬስ ነዋ ሁለተኛ ለምሳሌ ፍርድ ቤቶችን ውሰድ ከዚህ በፊትም እኔናንተ ውርተነዋል በሮቹን ዩኒቨርሲቲን ውሰድ ልትራ ልታከብረው ይገባል የትኛውም ዩኒቨርሲቲ አሁን ውስጡ የፈለገው በቃ የመሰረተ ልማት ችግር እንኳ ቢኖርበት በሩ ግዙፍ በር መገንባት አለበት በተመሳሳይ የእምነት ተቋማት ቤተክርስቲያኖችን ውሰድ ዶማቸው ከላይ ያለው ማለት ከፍ ብሎ በጣም ሰፊ በጣም ከፍ ያለ ስትሄድ ቤተክርስቲያን ውስጥ ስትገባ አንተ ኢምንት እንደሆንክ ያቅጥረ ግቢው ማማር መቻል አለበት ግዙፍ መሆን መቻል አለበት ዩኒቨርሲቲዎች የሃይማኖት ተቋማት በተመሳሳይ መስጅዶች ፍርድ ቤቶች ዝም ብሎ ፍርድ ቤት ስትሄድ የሆነ አራት በአራት በሆነ ውስጥ ፍርዱ እኮ ተመሳሳይ ነው ግን ስትሄድ ዳኞ ሲመጣ ተነሱ የምትባለው ለምንድን ነው እኛ ግን የአስተሳሰብ የፊውዳል ነው ምናምን ኖ ኖ እንትን ምንድን ነው ይሄ ልታከብረው ልትፈራው ሪሊ ፍትህም አገኛለሁ ብለህ ልታስብ ይገባል ልክ አንድ ሰራዊትን ሂደህ ስትተናነቀው ነገ ቀጣይ ምን ልታመጣ ነው ማለት ነው በህዝቡ ዘንድ ሄው የሰራዊቱ ደካማ ነው ወደሚል እኮ እያመጣህ ነው ናሙዝ ብላ በግድ እየገጠምከው ነው ለሚያዩ ምንድን ነው ያን የምትፈራው የምታከብረውን አሳሰብ ምን እያደረገ ነው እየሸረሸረ ነው ነገ መሳሪያ ወደ መንጠቅ ትሄዳለህ ነገ ይሄ ኮ ደካማ ሰራዊት ነው ወደሚል ቢመታ ቢጠርግህስ ጨካኞች ናቸው የሚል ሚሴጅ ልታስተላል ፍጹም በሰራዊቱ ላይ አይ ቲንክ የኢትዮጵያ መከላከያ ሰራዊት የስነ ልቦና ክፍል አለው የስነ ልቦና ግንባታ የሚባለው ስነ ልቦና ግንባታ የሚባል ለሰራዊቱ ቤት ማቅረብ ለሰራዊቱ መረጃ መስጠት ብቻ አይደለም እንዲህ አይነት ነገር ታስበውባቸው በዘፈቀድ አይደለም የሚሰራው ለአንተ ነው ለሆኑ ሰዎች ነው የዘፈቀደ የሚመስለው ይሄ ፕራንክ አይደለም ካልኩሌትድ የሆነ የታሰበበት የታቀደበት የሰራዊቱን ክብር ዝና የመሸርሸር ጉዳይ ነው አንድ ሰራዊት ደግሞ በነገራችን ላይ መጀመሪያ የራሱን ክብር ማስከበር መቻል አለበት ኔክስት ነው ተቋማዊ ክብር መለዮ የምትባላለ የመለዮ ክብር መለዩህን ማስከበር እኔ አንድ የፌዴራል ፖሊስ አባል ይሄ ለፌዴራል ፖሊስ አባላት ነው ደረጃውን ቀርቦላችኋል ኢንቨስቲጌት ማድረግ መከታተል በኢትዮጵያ ሰማይ ስር ነው ያለነው ሰማዩ ሚኛ ዝስካይ ዛውርስ ብለን አለም እንዴ ሰማዩ ሚኛ መሬቱ ሚኛ ነው በኢትዮጵያ ሰንስር እያለን የፌዴራል ፖሊስ አባላት በዛ ደረጃ የተብጠል ጥይት መጫወቻ እየተደረጉ መሳለቂያ ሊደረጉ ክብራቸው ሊሸረሸር በተደራጀ ሁኔታ በስልታዊ ሁኔታ በስፋት በጣም መጠነ ሰፊ ሁኔታ ያንን ሳትከላከል ራስን ሳትከላከል እኔንማ መንገድ ላይ እንደፈለገ ቢያረቀምቱ ብሄ ምናም ልትከላከልልኝ ስለዚህ አስማድርግ አይ ግድ የለም ችለዋለሁ ካልክኝኖኖኖኖ እችለዋለሁም ካለ እንዲህ የሚባል ነገር የለማ ለምን መሳ እችለዋለሁ የሚባል አለ እኮ እምት የሚፈቀድልህ ለምሳሌ ቅድም አንተ መጣ የሰራዊቱን ልብስ መንካት አትችልም እኮ ቶ መንካት እንዲህ ግን የሰራዊቱን ልብስ የሚለብስ ሰውታ ያለህ የኢትዮጵያ መከላከያ ሰራዊትን መልበስ ብቻ በክብር የተሰዉበትን ልብስ ልብስ እኮ ሲዘርፍበት ሲዘርፍበት ታያለ ሲጨማለክ ታያለ ደብረ ስታንዳርድ ድም ደሞ ሀገር መረከታለው አንዱን ትንሽ ቃል ሁለት ቃል ተናግሮ ምናም ብሎ ትክክል ያለው ነገር ሲጠየቅ ታያለ አንዳንዱ ደግሞ መስመር አልፎ እኔ ለምሳሌ እና ቤቶ ክቻው እና ምናልባት ነው የሀገር መከላከያ የክብር አባላት እናንተም ጽፈን አቅም አንድ ሰው ምንም እርምጃ ስላልተወሰደ አልጠቅሰውም ስሙንም እዚህ ጋር ምክንያቱም ለብረዝም የሚባለው የክብር አባላት ናችሁ አንድ ሰው የሀገር መከላከያን ዩኒፎርም ለብሶ መለዮ ለብሶ እጅግ ጸያፍ የሆነ ነገር በኢትዮጵያ ልጆች በተለያዩ ቋንቋ የሚናገር መካከል ጸያፍ መልእክት እያስተላለፈ ነው አስቁሙልን እያሉ እየጮሁ ምንም ካላደረግ ወይ ፈልገኋል ማለት ነው መንግስት ፈልጎታል ማለት ነው ነገር ፖለቲከኞች ሊፈልጉት ይችላል ሉክ ለመሰለ በኢትዮጵያ ሰማይ ስራ አንድ ሰው እንደዛ ያደረገ ለምሳሌ አማርኛ ተናጋሪ በጣም ጸያፍ በሆነ ሁኔታ ገደል ይግባ ባናቱ ቁም እንደ ተቆራ እኔ ለላች እኔ የኢትዮጵያ ልጅ ስለሆንኩኝ ኢትዮጵያ ስለሆንኩ እኔ እንደዛ ሰዎች የሚሉት ነገር ሊደግሙ አልችልም እንዲህ እየተደረገ ታዲያ ለምድ ክብራ ባለሆ ናቸው ትናት ምድ ክብ የሰራዊቱን ልብስ ይዞ አንድ ሰው ፒያሳ የሰራዊቱን ሱሪ ይዞ እየጎተተ ፕራንክ ያደረጋል ይህ ነው ገብተሃል እሱን እኔ አሁን እንዲደረግ እንዲደረግ ልል አልችልም መለዮ የምትባለዋ ልብሷ እሷን ለብሰው ለዛ ቃል ኪዳን ገብተው ክብር ብለው መስዋዕትነት እየከፈሉበት ነው አይደል መለዮውን ማስከበር መቻል አለበት ቀጥሎ ነው ሰውነት የሚመጣ ቀጥሎ ነው ተቋም የሚመጣ ዲሞክራሲ ደግሞ ገደብ አለው ወዳጄ ወዳጄ ዲሞክራሲ አድርግ አታድርግ በሚል ውስጥ ነው መብት ግዴታ አለው አንድ ነጠላ ነገር የለም መስጠት መቀበል አለው መሄድ መምጣት አለው ዲሞክራሲ ነው ብለ አንዳንዴ እኮ በነገራችን ላይ ድብቅ ተቋማት ይሆኑ ይባላል የማስፈራት ስሜት መፍጠር መቻል እንዲፈራ ለምሳሌ ግድንግድ የሆነ አጠር ከዛ ኖ ፎቶግራፊንግ ፎቶግራፍ ማንሳት ክልክል ነው ምናምን ህሌና ውስጥ በተቋማዊ ብራንዲንግ ውስጥ ፍርሃት ማንገስ ሽብር አላልኩም ፍርሃት ማንገስ የግዴታ ይሆናለ እያልክ ቅድም እንዳልከው የተናነቃቸዋል ሰራዊቱን ይዞ ወታደሩን ይዞ ይተናነቃል ነገ ምን ያመጣል መሳሪያ ልን ጠቅላል ተሞክረዋል ከሳ ላይ ፕራንክ በሚል አትሊስት ደሞ ፖሊስ ምርመራ የሚያደርግባቸው መንገዶች አሉ አንደኛው በስልክ መረጃ ልሰጠው ትችላለ በአካል ደ ልሰጠው ትችላለ ወዘተ ሁለተኛ ተቋም ነው ፌዴራል ፖሊስም ሌሎችም የንሳ በለው ሌላውም የድህነት ተቋማት ናቸው የመረጃ ተቋማት ናቸው ይሄ ነገር ነው ስለሚያሳስበኝ እኮ ነው ይሄ የግል እኮ ጉዳይ የምናምን እኮ አይደለም እኮ ግን ይሄ እጅግ አደገኛ አካሄድ ነው መከላከያ ላይ በዚህ ደረጃ የሚሳለቁ ሰዎች በዚህ ደረጃ ሚዲያውን አጥለቅልቀው እየታየ ዝም ብለህ ለምንድን ነው የምትመለከተውየሚታወቁ ልጆች ናቸው ስፖንሰር እየተደረጉአድራሻያላቸውሆቴሎች ሆቴሎች ስፖንሰር አድርገው መከላከያ ሄድና ተናነቀው ውሃ ርጭበት ለምሳሌ አንዷ ሴትም እንደዛ ነች ተከፍሏት ሆቴሉም ከነስልቅ ቁጥራቸው ሆቴሎቹ ኬክ ውሃ ጠማኝ ትለዋለች ውሃ ሲሰጣት ተቀብላ መታጠብ ትጀምረች እና ታበሳቸዋለች አሁን በዛ ተናድ ነገር ቢያደረግ መከላከያ ሴትን ደበደብል ይባል ነው ያንን ፓርቲ ብቻ ቆርጠው ቢያወጡ ስሳ ለምሳሌ እንዲሰው እየደበደቡ ነው ነው እና ይህንን ማድረግ የነገ የሚባል ነገር ያለ አይመስለኝም መረጃዎች ነው በተለያየ መንገድ ነው የሚደርሱት አንዱም ይሄ ነው ይሄ ነው አይቶ ተከታትሎ ምን እየተሰራ ነው ን አለን የምንላቸውን ሴቶች ነው እኮ ለምሳሌ በሃይማኖት ላይ ሲደረግ የነበረውን ነገር የዚህ ሀገር ፓስተሮች የዚህ ሀገር መምህራን የሚባሉ ኦርቶዶክስም የዚህ ሀገር ውስታሶች የሚባሉ አንዳንዶቹ እጅግ በጣም አደገኛ ነገር ወጥቶ የሚያስተምርበት መድረክ ላይ የሌላውን ሃይማኖት ያመጣና ያጠለጥለዋል ላያራሳት ይሰርባል ያንቋሽሻል ምን አይገባውን በፈለገ ነገር ማመን ይችላል በዚህ እስክሪቢቶ ማምለክ ይችላሉ ለምን ደወደን መስመር የሚያልፈው መንግስት በዛን ጊዜ ማድረግ ያለበት ፖሊስ ምንድነው አላ ያንተ ሃይማኖት ምንድምን ብለ የተቋቋምኩ ምን ብለ ሬጅስተር ያደረገው ወንጌል ናስተምራል ይሄን ይሄን ነው ወይስ ጦርነት መግባን ይፈለግከው የማያስከብር ልኝ ከሆነ ምን አደርጋለሁ መንግስት ህግ ተቋም መብቴን ላስከብር ይላል ይሄ ደግሞ ጅ አደገኛ ነገርአናርኪን ያመጣልአናርኪን ያመጣል በተመሳሳይ ሁኔ የተያኘውም እንደዚህ እንደዚህ በጣም በጣም ፍራንክ እኳ ያደረጉት አልኩ ፍራንክ ልክ መከላከያ እንደሚተናነቀ ሁላ መሳለቂያ ሌላውን እምነት መሳለቂያ ለምሳሌ አንዳንድ ከኛ ከኛ ከጥልምት የወጡ አንዳንድ የእምነት እንትሮች አሉ ሄደው ሌላ ቸርች ሊገቡ ይችላል መብታቸውን እሱ አከብራል ከሄደ በኋላ የቤተ አልባስ ለብሰው መስቀሉን አድርጎ መስቀል በእጁ ይዞ ጥምጥሙን አድርጎ ሲሳለቅ ይ መስቀሉ ትክክ እንጨት ነው አጠቅም ካለ ለምን ጥሎታ ሄድም ታቦት እንጨት ምናም ነው እና ይሄንን ካላስከበረን የመንግስት ምንድን ነው የሚያደርግመንግስት የምንፈልገው እኮ ለምንድን ነው እሱምግና ስራትኖር ነው ከዛኛ ደግሞ ግብር ተገቢውን ግብር እንከፍላለን። ሚዲያዎች ደግሞ መረጃ ይሰጣል ይሄንን ካላዳመጠ መንግስት ለምድ የመረጃ ስራ የሚሰራ እኔ በጣም በጣም ውቤ ሲሪየስሊ እየሰራ ያለሁን አይቻለሁ ብሶችም እንደሚከታተሉ አቀለሁኝ በቀላሉ ማየት የለብንም ከሳቅ ጀርባ ልቅሶ ከሳቅ ጀርባ የበዛ ሳቅ በነገራችን ላይ ከጀርባው የበዛ ልቅሶ አንድ ነገር ብቻ አይደለም እና ከዚህ ከፕላንክ ከሚባለው ጀርባ ሰራዊቱን ማንቋሸሽ ማጠጣል ዝቅ አድርጎ የማሳየት ነው ይሄ አግባብ አይደለም እየሞተ እየወደቀ እየተነሳ የኢትዮጵያ ከትናንት እስከ ዛሬ ባንዲራዋ በነጻነት የሚውለበለበው ንፋስ አይደለም የሚያውለበለበው የኢትዮጵያን ባንዲራ በነጻነት እያንዳንዱ የሚሰዋ ሰራዊት የመጨረሻ ስትንፋስ ነው የሚያውለበልበው የኢትዮጵያን ሰንደቅ በነጻነት ይሄንን የሚያደርግ ማለት ለሀገር ብሎ መከራ እያየን ያለን ሰራዊት ልታከብረው ቶ ልትፈራው ይገባል የግድ ነው መስ ነው ሰራዊት መፈራት አለበት ፖሊስ መፈራት አለበት ነገራችን ላይ የጸጥታና የደህንነት አካላት ሊፈሩ ይገባል ባዶ ፍርሃት ግን አስፈላጊ አይደለም ልናከብራቸው ይገባል ክብር አለማክበር መብት ነው ግን ልትፈራ ይገባል ማትፈራውን ነገ አንተ ይህን ፕራንክ ያየ ሰው ልጆቻችን አሉ አደል ያየሰው ይህን ያየሰው ነገር ፖሊሶችን ውሃ ሊደፋ ይችላል ነገ ሌላ ነገር ላይ ያደረግ ይችላል እኔ ተገቢ አይደለም ብዙ ጊዜያችንን ይወሰር ነው በተለይ የስራት ጉዳይ ስለሆነ ያው ጉዳይ ስላልሆነ ምናልባት በዚህ አመት የወጣውን 2024ን የመከላካያ የሀገራት ባወጣው ሪፖርቱ ላይ በጣም የሚገርም ሪፖርት አድርጓ ኢትዮጵያ ዳን ኤቨር ነው የሚለው የ2024 አሁን ያለችበት እንትን እስካሁን ካለው የመከላከያ አቅም እስካሁን ካለው በላይ ነው አሁን ያለው ሄድና በአንደኛ ደረጃ እንግዲ ጅፕትን ነው ያስቀመጣት ግሎባል ራንክ ነው በነገራችን ላይ ገብታችሁ ማየት ትችላላችሁ እ እንትን የምንለው ነገር አለም ጅፕት ያው እንደምታቀ አሜሪካ ነች ብዙ ባጀቷን ዋን ምክንያትም ስላለ በአመት እስከ አንድ ቢሊዮን ዶላር ድረስ የቀጥታ ድጋፍ ነው አንድ ቢሊየን የመሳሪያ ግዥ ደግሞ አንድ ቢሊየን ሚሊተሪው ብቻ እስከ ሁለት ቢሊዮን ዶላር ያገኛል የግብፅ ሚሊተሪ የኢኮኖሚው የበላይ አውታር ነው 6 ፐርሰንት የግብፅን ኢኮኖሚ የሚዘውረው ሚሊታሪ ነው። ከጥቃቅን ኢሪጌሽን መስኖ ከዛ ጀምሮ አትክልትና ፍራፍሬ ሆቴል ማንፋክቸሪንግ ሙሉ ኢንቨስትመንቱ ሙሉ ግብፅ ማለት ኢኮኖሚው መቶ ብር የሚሸጥቃ ካለ በግብፅ ኢኮኖሚ 60 ብሩ የመከላከያው ነው 60 ፐርሰንት መከላከያ እንደውም እዚህ ነገር አለ ያ እሱ እንግዲህ መስራት ያለበህ 60 ፐርሰንት ጂዲፒ 60 ፐርሰንት ኢኮኖሚው ሚሊተሪው ነው እርሻ አግሪካልቸር ማይኒንግ ሚሊተሪ ማንፋክቸር ያረጋሉ እነዚህ ከቀላል በነገራችን አስጎብኝ ነው ሁን ትልቅ ዘርፎች በጣም በጣም ሂውጅ በጣም ትልቁ ነገር ነው ሚስ የማዕድን ጉዳይ እንደዚሁ ትልቅ ነገር ነው አለ አሉት ሙሉ ገብተ ብታየው እንግዲህ ሲምፕል ማስጎብኘት ማስጎብኘት ሲባል መኪና እየነዳ ብቻ አይደለም የምታስጎበኘው ምን አለው ስነ ልቦና አንት ገነባበታል አንድ ካይሮ ኒው ሲቲ ላይ ብለው የገነቡት ላይ ለምሳሌ ሞስክም ገንብተዋል መስጅድ ገንብተዋል አዘሴምታ ምን ገንብተዋል ቤተክርስቲያን ካቴድራል ገንብተዋል ኒው ካይሮ ላይ ልክኛ ኢትዮጵያ የጫካ ምናም ፕሮጀክት እንደሚባለው እዛ ላይ የገነቡት መስጅድ ላይ ስለ ግብፅ ቅዱስ ቁራን ላይ የተጠቀሱ አንቀጾች ሁሉ መስጅዱ ላይ አለ ከገነቡት ካቴድራል ላይ ስለ ግብፅ የተጠቀሱ በሙሉ የመጽሐፍ ቅዱስ ጥቅሶች ካቴድራሉ ላይ አለ ሰው አንተ ስትሄድ በስማም ብለህም ሂደህ እዛ ብትሄድ ልትሰግድ ለሶላትን ብትሄድ ግብፅ ሀያል ትልቅ ግዙፍ ሀገር ነች ማንም አይነካትም በመጽሐፍ ቅዱስም በቅዱስ ቁራንም የተጠቀሰች ስነ ልቦና ይሄ ነው ሶስት ኢኮኖሚውንም የሚያሾሩት እነሱ ናቸው ጓሄድ ውብዬ በጣም ትልቅ ነገር ነው ያነሳሌ በጣም ደስ ብሎኛል እንደው እውነት ለመናገር እኛ በልጅ ትልቅ ነው ኢትዮጵያ ትልቅ ሀገር ነው ህዝቧ ትልቅ ነው ይሄ አሁን ትንንሹ ፖለቲካ አካባቢ ያለው ውንጭፍ ውንጭፍ የሚለው ግን እንደ ካቴድራል ና መስጂድ አምተለስ የው ነገር ጻፍ ብትለው የሚጽፈውን ነገር አስበው በአእምሮ እንግዲህ ኢትዮጵያ ስንቴ ነው መጽሐፍ ቅዱስ የተጠቀሰችው ሂዱ ወደ ፍትህ ሀገር ተብሎልናል የቢላል አገር ነን ብለንሱ ይጠጣል በነገር ላይ ነብዩ ይሄንን ሲሉ መልእክተኛው እንደ ዝም ብሎ በዛ ፈቀዳ አይመስለኝም ሲል እኔ ያልተዘገቡ ነገሮች አሉ እኛ ምስ ወደ ምዕራባውያኑ ስላዘነበልን የአረብኛ ሊትሬቸሮችን ማናነብ አንልም እንጂ እሳችን ይንቀሳቀሱ ነበር እንግዲ በንግድ እንቅስቃሴ ስለነበረ እኔ መተው ደርሰው የተመለሱ ይመስለኛል። ምክንያቱም እርግጠኛ ሆነው እዛ ፍታዊ ንጉሳ አለ ሂዱ ነው ያሉት ደግሞ እንደተባለውም ነው የሆነው እና ሰፋፊ ግንኙነቶችእና እኛ የመጀመሪያው አዛን ያለው የቢላል ሀገር ህዝቦች ነን ያሳደገቻቸው ኢትዮጵያ ነች አብረዋቸው የነበሩ ሶሃባዎች ውስጥ እነዚህ ሶሃባ ማለት እንግዲህ አዎ አንተ በአረበኛው ላይ ስለምትራቀቅበት ብዙን ታነባለ እነዛ የትውልዱ ኮከብ ከተባሉት ውስጥ አብረው የነበሩ ኢትዮጵያውያን አሉ እኛ አለን ቦታ አለን ትልቅ ቦታ አለን እዚህ ትልቅ ቦታ እንዳናይ ሸፍነውናል በጨርቅ ያንን ጨርቅ የመፍታት ጉዳይ ነው ማድረግ ያለብን እና የኢትዮጵያ መከላከያ ሰራዊት ግዙፍ እየሆነ ነው ምናልባት ቀጣዩ ሩስ ምሱ ስለሆነ አንተ ጨርሰው ዳታ ነው በነገራችን ላይ እ ሀሳቡ ካላችሁ ጠቆም እያደግን ብንሄድ እንዳጓርለ ለህ ቀል መክቱም የሚባል አንድ መጽፍ አለ በአማርኛ አሁን ተተርጉሟል ድንቅ በቃ ስለ ነቢዩ ሌሎች ነገሮች የሚያደረግና እና ከኢትዮጵያ ጋር በተያዘ ስለ አባይም የተነካኩ ነገሮች አሉ ኢንፋክት ያው እሳቸው እንግዲህ ከአዩትራኤ ጋር በተያዘ ናይልን ሁለት ቦታ ተጠቅሷል እና ብዙ ነው አባይ ይል የሚባል ታሪክ የለም እንደውም በፊት ገድበን አባይ ብላችሁ ስሙን ካላደረጋችሁ አለአስታወስም እንዴ ምንድን ነው እኛ የምንገድበው አባይን እንጂ ናይልን አንገድብ የሚል ዘመቻ ነበር እኮ ጓይ ሁለተኛው አልጄሪያ ነው ኢጅፕት እንግዲህ ባለበት ያለ ነው የሚለው አልጄሪያ ዝቅ ብሏል ሳውዝ አፍሪካ ባለበት ነው ናይጄሪያ የተወሰነ መቀድሰ ና ኢትዮጵያ በአምስተኛ ደረጃ ነው እንግዲህ ከአፍሪካ ያለችው እንደዚህ ሀገሪ ታቃቸዋል አልጄሪያ አረቦቹ ናቸው ሳውዝ አፍሪካ የምናውቀው ነገር ነው የናይጄሪያን ኢኮኖሚ እንግዲህ አመታዊ ስንት ነው ባክስንት ቢሊየን ዶላር ነው ነው ቢሊየን ምናምን ነው ትልቅ እንትን ነው ያለው ኢትዮጵያ አፕ ወር ላይ ካፍ ብሏል ብቸኛው ብቸኛው እያደጋልና እስካሁን ካለው በላይ አላት ነው የሚለው ገብቶ እንዲያነብ ነው ይሄንን ይዘን ይህን ታላቅ ሀይል ይዘን ታላቅ ሰራዊት ይዘን ምን ብለን ክብሩን እንጠብቅለት ለማለት ያህል እንከታተላለን እኛ እንጨቀጭቃቸዋለን አሁን በሚቀጥለውም ጊዜ እርምጃ የማይወሰድ ከሆን ታቃለ ዛሬ ምን ንድ ንድ ፕሮግራም አለኝ እንደም ከዚሁ ጋር በተያዘ ማነሳው ነገር ጠቅላይ መምሪያ መከላከያ ይህን ጉዳይ ማነሳው አለ ምንድነ ችግሩ እርምጃ የማይወሰድበት ያው ያቃሉ የተከታተሉ ምን ያለው እንዳልኩ በተለይ ደግሞ ስፖንሰር ተደርጎ ስለሆነ ስፖንሰር አድራጊዎች አሉ መከላከያን የሚያሰድቡ ገንዘብ የሚል ከአሉ ምን የሚሉ ስፖንሰር አደረገው አላደረገው በጸጥታና ደህንነት ተቋማት ላይ ፕራንክ ማድረግ ቀርቶ ዙርህ ማየት የለብህም የሚለው ህግና መመሪያ ሊወጣ ይገባል ይሄ እንዳለ ሆኖ ይሄ ነው ግን ስፖንሰሮቹን ማየናቸው ለማለት ነው ተጨባጭ ወጡ ለማለት ነው ጌትሽ እንግዲህ ቀጥሎ ከዚሁ ጋር በተያዘ ወደ ሶማሊያወደ ሶማሊያ እስኪያች ወራን የነበረችው ወቅት ላይ ይ ወረረ ሰው መጨረሻው እኮ አያምርም ምንም እንደው አንተ ሩቶ በነገራችን ላይ ወደ ሶማሊያ እንሄዳለ ወደ እንተን አሜሪካ ሄደው በቃ እጅ ለእጅ ተጨባብጠው መከራውስጃቸው እነንተን አምሯቸው አላይህም እንዴ የኬንያ እንትን አመፅ ኢትዮጵያ ውስጥ ሙቀቱ እንትን እያለ ነው ምናምን እያሉ እነመሳይ ግን የኢትዮጵያን ህዝብ ግን የእውነቴ ነው የምነግር ግን የሆነ ማለት አንተ ዝቅ ያለ ጭንቅላት ሲኖርህ በነገራችን ላይ ሁሉም እንዳንተ ይመስልሃል

እኔ ኮሚኒስቱ ሚኒስትኛ ያለ እኛ እኛ ገር ማሆን አሉ መስመሮች አይተቀውነ ለምሳሌ ከሜክሲኮ እስከ ቦሌ እግዜር ያይል እግዜር ቶ እግዜር ያይል ግን ሲሲቲቪ ያይል ድንጋይ እንዲያርገ ብትወረውር ስታነሳውም ስትወረውረውም ትታያለ ነገታ ስልክ ስትሰርቅ ስልክ ሰርቃ እንዲ ስጥሮጥ ወዴት እንደሄድቅም ሶ እግዜር ቶ ዲፎልት ነው አሜሪካ ያል ያል እዚህ ማን ያል ሲሲቲቪ የሚያይሃል በዛ ሲሲቲቪ በሚያየው አገር ላይ ልጅህን ወስደ ትምህርት ቤት አስገብተ ስራን ሰርተ ፋብሪካም ገባ ኡበርም ሰራ ዋቴቨር ስራ አይናቅም የስራ ትንሽ የለውም የስራ ትልቅ የለውም ገቢው ነው ማተር የሚያደርገው እሱን ሰርተ ቁጭ ብለ ኤኒ ሴኪሪቲ ዲቴልስ ስልክ ላይ ወዳጆቻችን ማቃቸው ጓደኞች አሉ ይመጣሉ የአሜሪካ ዜግነት ያላቸው ወደ አዋሳ ስትሄድ አዋሳ አካባቢ እንዲ አይነት ችግር አለ ተብሎ ስልክ ይላክልል መልእክት ይመጣልል ያ ሁሉ በሚኖርበት ሀገር ቁጭ ብለ አንተ ተነስ ፋኖ ተነስ ጀግ ነው ጥሰ ህግ አንተ በካርድ ዛ መንግስትን እየመረት እዚህ የኢትዮጵያ ልጆች የሚገዳደሉበትን ጥይት ታዋጣል ጥይት ታዋጣል አንተ አንዲት ነገር ካፒቶል ካፒቶል ላይ የአሜሪካ ገቨርመት መቀመጫ ምክር ቤቱ ላይ የሄዱት እሶዎች የሚዋርደውን እያዋረደ ሲመታ አግባብ አይደለም እያልክ እዚህ ጥሰህ ግባ አዲስ አበባ ግባ ያንተ አደለም ወይ ምናምን የሚል ተራ ቱሪናፋ ትነፋለህ ማለት ነው ነውር ነው እዛ ሄሊኮፕተር ደግሞ አቁስለናል ብለው ነበር እንጅባራ ወዳጆች ጋደ ደውዬ የመጀመሪያ ህክምና አግኝታለች ምናምን እያሉ ነበር የሄሊኮፕተሯን ጉዳይ በተመለከተ እኔ አንድ የተወሰነ ነገር ልጨምርልህ በዚህ አጋጣሚ ሄሊኮፕተሯ አረፈች እንዳትነሳ አርገናታል በክበክብ ውስጥ አርገናታል ይላል በሞርታር ነው ተከበም እኔ ምሽስ ለምንድ ነሱ ምልህ እስ እንደው ምልህ የአንተ ዴስክ ስለሆነ የምታቃቸው እ የዘመድ ዘመድ ይኖርሃል መቼ ለምን ወታደር ያነጋግሩ ምል እንደው ምልህ አንዳንድ ጊዜ የሚተረተሩት ነገር ራሱ እንደሚመስል ነገር ማነጋገር ምን ችግር አለ መጠየቅ እኔ ሁ ለምሳሌ ከወታደሮች ጋር ስለሙ ወታደሮች ንጠይቃለ ምንድነው ለምሳሌ ሞርታር ምንድነው እስኬ ድረስ ነው የሚመታው አላማው ምንድነው ጥቅሙ ም ላይ ነው የሚውለው ብዙ መተንተን ይቻላል የአየር ሁኔታው የምትጠቀምባቸው እነዚህ አቀጣጣዊ ባርዶች ምናምኖች የሚባሉ አሉ እና እንግዲህ በዋነኛነት ለምሽግ አካባቢ ነው የምትጠቀምበት እሱለምሽግ ነው የምትጠቀምበትበትንበትለእንዚን እንደው ሊኮፍተርን በንትን በሌላ አባባል ደግሞ ዙሪያውን ከከበቡ መቶ ሚሊሜትር አካባቢ ነው የሚሄደው እንግዲህ በበረሃማ አካባቢዎች ላይ ላይ እንደዚህ ነው ብዙ ትንታኔ ይቅርብን እሱ ብዙ ጠቃሚ ነገር አይደለም ዞሮ ዞሮ ሰርግ በሉ ትልቅ ሰርግ ነው ትልቅ ሰርገኙ ዙሪያውን ከበዋል ሄሊኮፍተሯ ቁጭ ብላለች በሞርታር ከበዋታል አስረን ይልል ምልህ እንደው እንደው ምልህ ውሸትም ግፍ አለው እኩ በጣም ውሸትም ስላቅም ቀደዳም እንደው ግፍ ግፍ ጥሩ የለውም አረ በጣም ህክምና ላይ ነች ሊኮፍትራ ምናምን ኖ እኔ ምልህ አሁን አንዳንድ ጊዜ ሊያንተ ዘመዶች የሚኖረሃል ምናምን ዘስት ላይ ማለት ነው እንደዚህ የሚዋሽ ዘመድ ዴስኮች እኮ ይወል የኔዎቹ ዴስኮች ሸኔ እንደዚህ አይነት ነገር የለበትም ገዳዮች ናቸው የዘረፈን ይሄ ሸኔ የምትለው ህዝቡ መከላ ለ እንጂ ሄሊኮፕተር እንትን ከብቤ በሞርታ ብሎ እስከዚህ ድረስ እኔ ምንድነው የሚያጭሱት እዛ የምናጭሰው ነው የምንጠጥሰው ነው ብለ ሁሉ ኖ መጀመሪያውም ቀዳዳና ነዳራው ነው ተሰብስቦ ወደ ትግል ሄደው ገብተል እነዛ ዳ ለምን መሰለ እኔ ነው ምን እንደሆን ታቃለ ውብዬ ውሸት ምንድን ነው መነሻው የሚል እኔ አንድ ለማንበብ ሞከርኩኝ ሰው የሚዋሸው ሲፈራ ነው አንዱ የፍርሀት ነው በጣም በዋናነት ትፈራለ ለምሳሌ እኔ ምንም ገንዘብ ከለለ ካጣሁኝ አለኝ ወደሚል እመጣለሁኝ ነው ስትመታ ስትሸነፍ አላይህም ከጀርባቸው ትልቅ ቤት ተቀምጦ እነሱ ኬንዳ ለብሰው ዝናብ ይቀረጻሉ ቢጅልነት እኮ ነው ከጀርባ አለው ቤት አትሄድም እንዴ ለምድ ኬንዳ የምትለብሰው ፎቶማ ጠገብን እኮ አዎ ከዛ የበቅሎ መደላድል ላይ ቁጭ ብለው ምልህ በቃ ይሄ ለትግሉ የተከፈለ መስዋዕትነት እና እኔ በጣም በጣም ያው እንግዲህ ዝሮ ሰው የፈለገውን ነው በቃ ይሁን የዋሹብን እንፈልጋለን ካለ ሰው መብቱ ነው ግን ያ ውሸት ፕራንክ አደለም ይሄ ውሸት ሰው ዋጋ እየተከፈለበት ነው ማዳበሪያ እየተዘረፈ አሁን ትናንት መንግስት እንግዲህ አይታል ሊብራላይዝ እያደረገ ነው መንግስት ሁሉንም በቃ በተቻለ መጠን ኬንያ አንድ ኪሎ ስኳር 28 ብር ከተሸጠ በኢትዮጵያ 30 ብር ከተሸጠ ገና 1500 ወይ 2000 የሚሆኑ ነጋዴዎችን አገር በቀል ንግድን ነጋዴና አገር በቀል ባልሀብትን ጠብቃለሁ ይሄ ፕሮቴክሽኒዝም የሚባል ፖሊሲ አለ ማለት ያው ወደ ቀይ ግዛት የሚያወ አንዱ ያው የካፒታል ፍሎ ኢምፔሪያሊዝምን ስለሚያመጣ ሰው ኢምፔሪያሊዝም ምናምናም ሲባል ሌላ ነገር ይመስለዋል ኢምፔሪያሊዝም ሌላ ነገር አይደለም ኮሎኒያሊዝም ሰዎች ናቸው መጣው ቀኝ ቀይ ግዛት የሚገዙ ኢምፔሪያሊዝም ሲሆን ደግሞ ፋይናንሱ ይመጣል የፋብሪካዎቹን የስራ እድሉን መሰረተ ልማቱን የሚገነባልህ የሆነ ሀገር ይሆናል ወይ የሆነ ኮርፖሬሽን ማልቲናሽናል ኮርፖሬሽን ሊሆን ይችላል ሰው ይህንን ማድረግ የለብኝም ብሎ የኢትዮጵያ መንግስት የፕሮቴክሽኒዝም ፖሊሲ ይዞ እንትን እያለ ነው በቃ መከራ እያየ ነው ይሄ ሁሉ ይሄ ሁሉ በሆነበት መንግስት ሰዎችን የኢኮኖሚ ለማሻሻል ነፃ ገቢያን ፒር እየፈቀደ ነው ያለው መንግስት እዛ ላይ እንዲሁ እንዲ የማዳበሪ አድገር ብየሚስ እንዳላረገው ይህንኑ ራሱ ለምን መሰለ ከሙያም ማኳያ እንደትሄድበት ስለፈለግኩ አሁን ዝም ብለ ካለፍከው ለአድማጩም ላይረዳው ይችላል አሁን ለምሳሌ ፕሮቴክት ሲያደርገው ይሄ ኢምፔሪያሊስቱ ምትለ ካፒታሊስቱ ሲመጣ ለምንድ ነው የምንከላከሉ ከፋፍተን ብናስገባ አሁን ቅኛ ዙር የእጃ ዙር ቅኛ አገዛዝ ነው ይባላል ቴሌን ይቆጣጠራል ባንክን ይቆጣጠራል መብራት ኃይልን ይቆጣጠራል ወዘተርፈ ተረፈ ይቆጣጠርና ሁሉንም ይዘዋቸዋል ካፒታሉ ስለሌለን እኛ ዘጠና ዘጠኝ በመቶ በእነሱ እጅ ከሆነ በኋላ ምንም ማታደረግ ከፈለጉ በሚቀጥለው ቀን አንድ ኪ ቁልፍ መቆለፍ ነው ከዚ ጥሩ ትላገሪቱ ምንም ተገስታ ልቅፖለቲካ ኮሌላ ነገር የለውም ሙቪ እነዚህ ጋር ያለው ነገር ያ ፖለቲካ ዳቦውን የያዘ ሰው ድምፅህን ይወስነዋል ዳቦውን ይዣለሁ ሀኔ እንግዲህ ዳቦውን ይዤ ምርጫ አንተ ነው የሚሆነው ወይ ዳቦውን ትበላለህ አላ የዳቦውን ነጥቃለሁኝ ነገ ምን ይመጣል ካፒታሊስቱ ይመጣና ዛሬ እንኳ በዚህ በምናያት በትንሿ እንኳ የእኛ አገር ካፒታሊስት እንኳ መሬት ተሽጦ የሆነ ተዘርፎ ያው የኢትዮጵያ ሀብት ምንጭ ይታወቃል በነገራችን ላይ ዘር መሬት ዘርፈህ ነው ወይ ጫራ ታጭበርብርህ ነው ወይ ከባንክ ትበደራለህ 5 ሚሊየን የሚያወጣ ቤት ካለህ ምናምናምን ኮራብት አድርገ 200 ሚሊዮን ትወስዳለህ ህጋዊና ወደ ህጋዊ አሰራር ይገባ ሲባል መጀመሪያ ፓኒክ ያረጋል ሰው ህጋዊ አሰራር የሚጠቅመው ለሰፊው ህዝብ ነው መደንገጥ ካለበት ሌባው ነው የሚደነግጠው በኋላ እናያለን የአከራይ ተከራይ ለምሳሌ መረጃ ስተባልክ ምን አከራይ ተከራይ ውል ይያዝ ይህ ሲባል ፓኒክ ያደርጋል ሰው ህግና ስርዓት ከዚህ በፊት ማንተ ጋር አዋራንኩ እኔ አንድም ቀን ፈርቼ አላቅም እንዲሁ ማርስ መሬትን ይገጫታሉ እየፈርቼ አላቅም ግን ስንማር እንግዲህ እንደምታየው እነዚህ ፕላኔቶች ሶላር ሲስተም ሰርተው ነው የሚዞሩት አንዳንድ የፊዚክስ ባለሙያዎች በጣም ትን ስለሚሉ የዛሬ ሶስት ሚሊዮን አመት እንዲሁም አንተ አንስተው ነበረ ባለፈው ፀሀይ ልታልቅ ስለምትችል የሆነ አመት ላይ የኮሚኒስት ሀገሮች እንዳይጨልምባቸው እንስራ የሚል ነገር ነበር የዛሬ ሚሊዮን ስለምታልቅ እንደው ተጨንቀው ምን ይሻላል እና የሆነ ይወጣና ነው ሲስተም አለ ስርዓት አለ የተዘረጋ መንግስት ወደ ዋና ወደ ቅድሙ ሲሄድ ሁለት ነገሮች ላይ ግን ይዠቀጥላለሁ ብሏል አንዱ ነዳጅ ነው ሁለተኛው ማዳበሪያ ነው ማዳበሪያ በድጎማ አገሪቱ ጎብጣ ከለላት የውጭ ምንዛሬ ዋጋ ከፍላ ነው የምታመጣው ይህን ማዳበሪያ ወደ ማርቆስ የቦቅላ ወደሚባል አካባቢ እንግዲህ አስብ እታገላለው የምትለው ለአማራ እርሶ አደር ነው ውቤ እኔ ሲሪየስሊ ማለት የአማራ ህዝብ አንዱ የኢኮኖሚ ጥያቄ አደለ ቀጥሎ የስልጣን ጥያቄ አለ ቀጥሎ የባህል ጥያቄ አለ ባህሌ ምናምን ቋንቋ ዚህ ሀገር ላይ ብዙ ነገር ነው ባህሌ ቋንቋዬ ማንነት ያልተል ፋይን መፈናቀሩ ኢኮኖሚ እንደዚ ጉዳይ ያ ማለት ግን የአማራ ህዝብ አልተቸገረም ብሎ የሚያምን ሰው የለም አለ ችግር የኦሮሞ ህዝብም ችግር አለ ብሎ እየተዋጋራል የትግራይ ህዝብ ችግር አለ ችግራችን ና ጠረጴዛ ከፍተን መውጫ መንገድ በጅ በድርድር የሚፈታ ነገር የለም የአብይ አህመድ መንግስት ስለጨነቀው ባህርዳር ተሰብስበ አድነኝ እያለ ነው ይልሃል ያንን የሚልህ አሜሪካ ቁጭ ብሎ ነው እንቅፋት ቢመታው ቅድም እንዳልኩ ባይጨንቃቸው እኔ በነገርህ ላይ በጣም ታዘባቸው ነበር ምክንያቱ ክቡራቱ አገኘው ተሻገር ቃላቶች እንደ ጻፍኳቸው ነበር ልማት አንደው በጣም ትልቅ ነገር ነው ምናሉ መሰለህ ለመነጋገር ለመወያየት ለመደራደር ለመመካከል ቃላቶቹ ዝግጁ ነን መንግስት መተጋገም ጠርቷል የሚል ቃላቶች ነበሩና ይህን ሲል ግን ምን ይልሃል ፈርተው ነው እየሞተ ያለን መንግስት ሳንገንዘው አንደራደር ምን ይሄን የሚለው ማን ሰው ነው እየሞተ ያለ የኢትዮጵያ ልጆች ናቸው ይሄን ማዳበሪያ መከላከያ በእጀባ አስበኋል እሺ የሰራዊት ሬሽን በእጀባ ይሄድ ግ የለማንታ እኔ ሶሪ መከላከያ ምራሱ ሀገር ላይ በእጀባ መሄድ የለበትም ግን ገጥም ያለው ብለኛል ችግር የለውም ሌላ ለምሳሌ እሺ ቶ የሆነ ሲሚንቶ ለግንባታ ሲሄድ ሆስፒታል እየተገነባ ነው አይ ሆስፒታል ከገነባልንማ ምናም ብለ ስምንት ሆንም ሻቁም አርሶ አደር በጀባ እየሄደ ነው አምሶሪ ማዳበሪያ ከዛ ተዋክተን አሸንፈን አሉ እነሱ አሸንፈ አላሸንፉም ሌላ ጉዳይ ነው ማዳበሪያውን አከፋፈል ነው አሉ ሸጥ ነው ማለት ነው ሌላ ትርጉሙ ይሄ ይጠቅማሉ ወይ ይበጀኛል ካላይ አማራ ህዝብ ሚጥምሽን አንቺ ታውቂያለሽ ብሎላንዱ እኔ ግን አይበጅም በየትም ቢሆን የአማራ ህዝብ የጥይት ተኩስ ድምፅ አደለ ለመሆኑ የሚያስፈልገው ጊዜው ሰኔ ነው የጅራፍ ድምፅ ነው የሚያስፈልገው ዛሬ የምታደርጋት የምትፈጽማት ስተት ይዛ የምትመጣው ዳፋ ከባድ ነው በሚሊዮን የሚቆጠሩ ተማሪዎች ከትምህርት ቤት ወጠው ቀርተዋል አገር ሊገነባ የሚገባ ወጣት ፕሮጀክቶች ቁመዋል እነዛ ፕሮጀክቶች ተሰርተው ሪተርን አምጥተው ህዝቡን ህይወት ያቃልላሉ የምትላቸውን አያፍሩም ደግሞ አምቡላንስ ይዘው አምቡላንስ ላይ ሲወርዱ ሲወጡ ደግሞ ፎቶ ተነስተው ያሳዩል ትልቅ ቤት መጠለያ እያለ ከጎን ቼን እንዳለብሰው በቃ ሙዲ ይዛሉ ለምንድን ነው የአማራ ህዝብ ስልጡን ነኝ ካለ ያ ማለት የሚባለው ስልጡን ነውም ደግሞ እዚህ ኢትዮጵያ ውስጥ አገር መስራች ነ ታሪክ አለኝ አሻራለ ካለ እንዲህ አይነቱን ቀልደኛ በዱላ ሰብሮ ጥፋ ከዚህ ምሌ የሆነ እና እነዚህ ነገሮች አሉ ወደ ዋናው ወደ ነጥቡ ስመጣ የኢትዮጵያ መከላከያ ሰራዊት ወል የማዳበሪያውን ጉዳይ ነግር ያሉ መንግስት ሊበራላይዝ እያረገደው ወደ አሁን አንዳንዱ ሰው እንዲው ሪፎርም ምናምን ሲባል ከሪፎርም በላይ የኢትዮጵያ ባቡር አቅጣጫውን ቀይሮ እየገሰገሰ ነው ሰው በደንብ ማወቅ አለበት ሊበራላይዝ ተደርጓል ቴሌኮሚኒኬሽን የምትታለብና ላምናት ከሚባል ወጥተን ሳፋሪኮም ገብተዋል ሌሎችም አሁንም ጫራታ እንደገና ለማውጣት ጥንቃቄ የተሞላበት እሱ ነው ባንኮች ወኪል ወይንም ወኪል ቅርንጫፍ የሚከፍቱበት አሊያም ደግሞ በጋራ ኦፍኮርስ በዋናነት አሁን የባንኮች አዋጅ ዛሬ ዛሬ ምክር ቤት ይቀርባል ውይይት አብሮ የሚሰሩበት የሚሰሩበት ሁኔታ ሌሎች ባንኮች እስከ ዛሬ በነገራችን ላይ ባንኮች እንዋሃድ ቢሉ ህግ አልነበረንም መዋሃድ አትችልም ነበር ህግ የለማ ለምሳሌ ጸደይ ባንክና አባይ ባንክ እንዋሀድ ቢሉ መዋሀድ አለባቸው እያልኮ ነው በሌላ መል ጸደይ ባንክና እንዋሃድ ቢሉ የመዋሀድ አዋጅ አልነበረም በተመሳሳይ ንብ ባንክና ንህብረት ባንክ ዲ በነገራ ሰርች ጨርሸዋሉ መዋሀድ አለበት ስለዚህ ለምንድን ነው ን ንባንክን ከህብረት ባንክ ምናምን ካልከኝ አንድ አካባቢ ነው ያለው ቦርዱ ምኑ መነጋገር ይችላል አንበሳ ባንክ ከወጋግን ባንክ እነዚህ እነዚህ መዋሃድ መቻል አለባቸው እንደኮንም አንበሳም ደግሞ ከኦሮሚያ የቦርድ ጉዳይባንክ ከንት እንደዚህ ምል እንትን ቢሉ እንደው የዞሮ ገንዘብማ ብሄር የለውም ልክና የተፈጠረውን ክፍተት ምንደው በተቻለ መጠን

አላየሆም እንትን አስገብቶ ቋንቋ ሲመርጥ አማራ ባንክ ላይ ኤቲኤም አስገብቶ ቋንቋ ሲመርጥ ኦሮሞኛ አለው አለ ከዛ ኤቲም አንተ ሰው የገንዘብን ነገር እና እንደዚህ እንግዲህ ባንኩ አሁን እንደው ባይሆን በነገራችን ላይ አሁን ጥሩ እኮ ነው መንግስት እኮ ሊብራላይዝ አረገ አሁን ትናንት ብሄር ምናምን የሚል የለም ገንዘብ ብሄር የለውም ለአምጪው እንዲከፈል ህግ ያስገድዳል ነው ፔብል ቱ ዘቢረር ኦን ዲማንድ ነው በብሄር ምናምን ምናምን ብትል ይጠርግሃል ከመጠረግ በፊት የመጣውን አዋጅ መጠቀም ነው እንጂ አሁን ባንኮች በነገራችን ላይ ሆፕፉሌ ናይጀሪያ ባንኮች ይመጣሉ ኬንያ በቴሌ መጥተዋል የናይጄሪያ ባንኮች በጣም ሀይል ኢንተረስትድ ናቸው ባንኮች በነገራችን ላይ ኢንተርናሽናል ባንክ የሚል ቅጥያ አለቻቸው ጉትቻ አለቻቸው ያቀርቷል እሱ ተከልክሏል በነገራቸው ላይ ኢንተርናሽናል ባንክ ማለት አችል ሱዳን ሄደ ባንክ ሳከፍት አሁን ኢንተርናሽናል እንደው እዚህ ሀገር ውስጥ ኩም አገልገል የሚችል ተከልክሏል ብር የለም ትባላለኮ ስቴት አይ ተከልክሏል አሁን ይሄ ኢንተርናሽናል ባንክ ቀጥሎ ያለው ምናምን እነዚ ኢንተርናሽናል ተከልክሏል ምክንያቱም ኢንተርናሽናል ለማለት በነገራችን ላይ ዩ መስት ሀብ ኤ ብራንች ኦን አዘር ኔሽን እኔ በዚህ አጋጣሚ አቶ አቤሳኑን ኢንተርቪ አድርጊያቸው ነበር ከዚህ ችን መረጃ ሰጡ ሚስታቸው ናቸው ያኔ ኦሮሚያ ኢንተርናሽናል ባንክ ነበሩ ዋው ኢንተርናሽናል ኢንተርናሽናል ባንክ ና አሁን ኦሮሚያ ነበረን በዚህ ጉዳይ ላይ እሳቸው ናቸው በጣም ብዙ መረጃ ሰጡ ባለፈው የነበረውን እንደውም ይሄ ሀክ የተደረገውን ነገር ከብዙ ጊዜ በፊት ምን ሊያጋጥም እንደሚችል ሁሉ ነግረውን ነበር እስ አንድ ቀን እናመጣት እናገኛቸዋለን ኢንተርናሽናል የሚለው ነገር አይ ግድ የለም ዝም ብሎ ስም ብቻ ነው ጉትቻ ነው የሚለው ነገር የነገሩ ሳቸው ናቸው ምኞት ነው ማክሲማል ምኞት ነው የነበረ አሁን ደሳ ደቡብ ግሎባል ባንክ ግሎባል የሚባልኩ የለም ይህ ምድነው ግሎባል ደቡብ ኢትዮጵያ እንኳን ብበላይ ሻሉ ካልሆነ ምስ ደግሞ ዘለ ግሎባልይናው ገብታ አሁን ኦሮሚያ ኢንተርናሽናል ባንክ ነበር ኦሮሚያ ባንክ ሆኗል አይተው ከሆነ ብራንድም ቀይረዋል ሆነ እንትኑን በነገራችን ላይ ዝም ብሎ በዚሁ አጋጣሚ ደ ወደ ባንክ መጣን እንጂ እንተን ወደ አሜሪካ መሄዱን ሰምተሃል የሆነ ቤት በ15 ሚሊዮን ብር ሸጣለሁ ብሎ የነበረው ዶክተር ፍሳሸቱ እና ህዝቡን አጫውቶት ሂዷል ወደ አሜሪካ ገብቷል ና አዋሽ ባንክ ነው እንደዚህ ሁሉ ያደረገ ምናምን እያለ ባንኩን እንትን እያለ ነበር እያው ጠለጠለው ነበር እኔ እኔ እውነን ለመናገር እንግዲህ ዶክተር ፍሳሸቱ ዩኒቲን በዛ ደረጃ ገንብቶ የነበረ ሰው ስለነበረ የእሱ አልነበረም በነገራችን ላይ እንደዛም አደለም ይሁ ሀገር ላይ አንዱ ትልቅ ውስተታችን የራሱ ሶል ፕሮፐርቲ አልነበረም ከጀርባ ሌሎች ነበሩበት አይ ዙር ዙር ሀብት ስት መሰረት እንደዛ ነው እኔ ለኖ የመንግስት ባለስልጣናት ነበሩበት ስለ ነበርን አየ አንደ ገል ልንገር ለቤተሰብ የማትታመን ስትሆን ለሀገር አትታመንም እሳቸው በስዳር ነበር በጣም ብዙ ፐርሰናል ነገሮች መግባት አለም እዛ እንዴት ተማሪ ሞጨለፉና ተዳራቸውን በተኑ በወቅቱ እና ይሄ ሰው እንዴት ትልቅ ተቋም ይመራል የሚል ነገር ነበር በኋላ ሲታይ በጣም ይሄ ነገር መቶ በነገራችን ላይ ያነጠበ አምስት ሚሊዮን ጨዋታ ሲመጣ እምን ካልኩሌት ታደርጓለሁ በምን መልኩ ወቅታዊ ሁኔታዎች ይባላሉ እንግዲህ እዚህ ላይ እንኳን አንተ ብትናገርብን ነው የሚሻለው እንደዚህ ነገሮችን ምለ አሩቱ ጥሬ ሀብት የሚባለው ነገር አስተማማኙ ነገር ለምሳሌ ፒያሳ ላይ ገነባል ብለ የሰበሰብ ሀብት ኮይ ፈጭ ደግሞ ፈረስ እና የለበትም እንደዚህ ምልህ መብት ነው ተብሎ የኢኮኖሚ ራይት ነው ተብሎ ነው መታየት ያለበት ምርመራ አይደረግም ወይ ኢንቨስቲጌት አይደረግም ወይ አንድ ሰው ሁለተኛ መረጃዎች ወጡ ነበር በሚዲያ ተወጫሪን ታቋላል ተወጫሊ ራስ ባለ 3 ሚኒታ ባንድ ነጥብ አምስት አይገኝም ዶር ዚ የብትል ለምን ድሮ ዝም የሚባለው ነው ህዝብ ሲሰበሰብ ሀብት ሲሰበሰብ ይሄና አለ አለ አይደለም ምልህ በኢኮኖሚስ በየአመቱ የሚመረቁ አሉ መንግስት ማን ይሄን የሚከታተለው በነገራችን ላይ የፋይናንስ ደህንነት እንደዚህ አይ እሱማ ተከታተለና አስቆመውኮ ምን ሆነ መሰላህ ሲመጣ ሽንኩርት ምናምን ይሸጣሉ ብሎ ነው የመጣው ፐርፐዝ ብላክ ግብርናውን ሽንኩርት ብዬ በጣም ዳምን ያረኩት እንዳይመስል ያ አትክልትና ፍራፍሬ ላይ ግብርናውን አዘምናለሁኝ ብሎ መጣ ሸርሆልደሮችም የሚሆኑ ራሱ አርሶ አደሮች ናቸው አለ ጥሩ ነው ሀሳቡ በነገራችን ላይ ሲምስ የሪካ የሆነ ኒው የሆነ አይዲያ ይመስላል ግን ጥሩ ነው ከዚህ አሁን የአዲስ አበባ ከተማ መስተዳደር የሚሞክረው ወደ አራት የገበያ ማዕከላት ገንብቷል አይን ሁለቱ ርክክብ ተደርጎባቸዋል እዚ አንድ ገበሬዎች መጠው አትክልትና ፍራፍሬ ህል የሚሸጥበት መስርቷልና ሀሳቡ ጥሩ ነው ግድ የለም ማለት የሀሳብ ጥሩም የሀሳብ መጥፎም ስለሌለው የለው ሀሳብ ጥሩ የሚባለው ገበያ ላይ ፊዚቢሊቲ ስተዲ ሰርተህለት አዋጭ ሆኖ መሬት ላይ ሲተገበር ነው እንጂ እኔ ለምሳሌ ቁጭ ብዬ ለምሳሌ ቴስላ ያመጣው አንድ ሀሳብ አለ ምንድ ነው መንገድ የምንዘረጋው አምሶር ኤሌክትሪክ ገመድ አንዘረጋም በየቤተ አቴኒ ታይም እኔ ከፈለኩኝ ስልኬን ኦን አድርጌ ቻርጅ ማድረግ ይችላለሁኝ ዋኩ አይዲያ ነው ግሬት አይዲያ ቅዠት ሊመስል ይችላል እንዴት ይተገበራል ብሎ ማሰብ ማሰላሰል አንድ ነገር ነው ሶ መጣ አልሞስት የዛሬ ዓመት አካባቢ ይሄ ሀሳብ ሲመጣ ነው የጻፍኩኝ ወዳጆቼ እንደው ነገርን ነገር ያነሰዋል ከዋሽ ባንክ ጋር ነው ነው እና ወዳጆቼ አንድ አዋጭ የሚባል ማይክሮፋይናንስ አለ ከዛ ተበደሩ አንድ ሶስት ልጆች ማቃቸው አንድ ልጅ ደግሞ ቪትዝ መኪና ነበረችው ሸጠ እና አንድ ነጥብ አምስት ሚሊዮን በጣም ግዙፍ የሆነ ህንጻ የት ነው ቦታው ስል ቢጂይ ኢትዮጵያን ሊገዙት ጊዮርጊስን እና ያ ቢጂይ ኢትዮጵያ ደግሞ ወደ ሰበታ ሄዷል ታቃለ ፋብሪካውን ነቅሎ ቦታ ተቀብሎ ማለት ነው ቦታ ናትሸጥመች መሬት አትሸጥም ምንደግ ምንስ ምን አንድ ፋብሪካ ደግሞ አይ አንድ ፋብሪካን ስታነሳ ህንፃ ነው የምገነባበት መናሪያ ነው የሚሆነው ፋብሪካ ነው የሚሆነው ሳይቱ ምንድን ነው የሚለውን ደግሞ የሚወስ ማን ነው መንግስት ነው ማስተር ፕላን ነው ምናልባት የፋብሪካ ነበር አይደለ የፋብሪካ ሆኖ መሀል ከተማ ላይ ፋብሪካ ያው አንዳንድ አብሮ ተያይዞ አሉ የውሃ ጉዳይ አለ ውሃ ኤክስትራክት አርጎ ነበር የሚጠቀመው ቆፍሮ አውጥቶ የዛ የውሃው መጠንም ቀንሶ ቶ እሱ ተቋማዊ ጉዳይ ነው ወደ ሰበታ ሄደ በአብዛኛው ሰራተኞቹም ኮስት ኦፍ ሊቪንጉ በጣም ውድ ነው ሜክሲኮ ሶ ወደ ሰበታ አስትሄድ ማነስ ባለ ያው ከምፐሬብል በሆነ ዋጋ ሰራተኞች ማኖር የምትችልበት ጉዳይ አለ ይህን አርጎ ሄደ ልንገዛ ነው አለባየር ላይ ሰው ይህን ገንዘብ ሰጣለሁ አጥብቀ ስጠይቀው ኖ አክሲዮን ነው የገዙ እንጂ ቤት አይደለም ይልሃል ሰዎቹ ግን ቤት እንሰጣቸዋልን በአምስት ዓመት ተብሎ ሄደ አርባ ምናምን ነው አንዴ ሰማኒያ ፎቅ ነው የምንገነባው ይላል በአንድ ነጥብ አምስት ሚሊዮን ብር ባለሶስት ምኝታ ለአንድ ወር ብቻ ነች አለ በቀጣይ ወር ከዛ ወር በኋላ ስቴት ወደ ስንት ያድርጋል ወደ ሶስት ሚሊየን ብር ከዛ ኑና በአንድ ወር ከተመዘገብ በአንድ ነጥብ አምስት ነው በቀጣይ ወር 3 ሚሊዮን ከሰው ሳይኮሎጂ ላይ ነው በነገራችን ሳይኮሎጂ ነው አሁን አንተ ነን መጀመሪያ እንደ እንደልብ እንድታሽከረከረኝ ሁለት ነገር መዋቅ ተጠበቀባል ጌትነት ምን ይፈራል የምትፈራው ነገር ሊሆን ነው ወይ የምትፈራውን ነገር ልንከላከል ነው ያክት ዝናናብኛል እንደፈለግ ማኒፑሌት ያርገኛል ምን ያስደስተሃል በጣም ምን ይወዳል ከዛ ለምሳሌ የሆነ ነገር ሁለቱንም ያጠፉሃል ለምሳሌ እኔ የምወደው የሆነ ነገር የምወድ ከሆንና አንተ ያን ነገር ኮንዲንዲንዲን የሆነ ሰው አግኝቼ እንዲል ያደረግል ነው ትለኛለ ያን አርግህ ሶ ዶክተር ፍስሀ ሲምፕል ሳይኮሎጂ ሠራ የአዲስ አበባ ህዝብ የኢትዮጵያ ህዝብ ቤት እንዲኖረው ይፈልጋል የገንዘብ ችግር እንዳለበት ያውቃል ከአዋጭ ማይክሮ ፋይናንስ ወስዶ አንድ ነጥብ አምስት ሚሊዮን ሰጠ ይህን ሲለኝ እኔ በወቅቱ ምንድን ያልኩት ወዳጄ ዶክተር ፍስሀ ሸቱ የትናንት ታሪኩን ትወ ዩኒቲ የነበረውን አሜሪካ ሄዶ አታስታውስም የሽግግር የኢትዮጵያ ብሔራዊ ሽግግር መንግስት መስርቻ ለ ሶስት ወር ጥለዋለሁ ብሎ ታስታውሳለህ ኢህአዲግን ግን እንዴ መለስ ሞተ የሚለውንም በኬንያ አይደለም አልወጣም ሲም አሁንም ቢሆን በቦሌ እንትን ተብሉ ኖ በቦሌ ትኬቱን ቆርጦ በቪይፒ እዛ ሲሄድ ምን አለ እዛ ሲሄድ ፋኖን ትረዳለህ ተብዬ አለ እንግዲህ ክሶች ነ ህገወጥ መሳሪያ ዝውውር ሁለት ፋኖን ትረዳለ አንድ ህገወጥ መሳሪያ ዝውውር ሁለት የኢትዮጵያ ኦርቶዶክስ ተዋህዶን በመርዳት ከዛ ደግሞ ምን አለ ማንነት አለ አሁን አንስቷታል በደምብ ሰው በለወጽ አሰርጉ ይሄ እንግዲህ ገቢያው ላይ ያሉት ዋና ዋና ግን አይችለው አሁን ከመሳይ መኮንን ጋር ደረጃ አንድ ላይ ያሉት ጽሁፈቶች ናቸው ደረጃ አንድ ላይ ነው ገባ ፌስቡክ ምን በጣም ወዳጅ ነው ዛ አይዋለሁኝ በሆነ እንትን በቃ ይገባል ላይ ይገባል አንዱ ወደ ሶማሊያ ኒድስ ኤንዌይ አንዳንድ መረጃዎችን ሰምተን ነበረ እኔ መቼስ የሀገር መከላከያ ከድንበራችን አልፈን ምንም ያደረግነው ነገር እንደሌለ ነው የምናውቀው ራሳችን እየተከላከል ነው በዚህ ደረጃ ምክንያቱም አንዳንድ ጊዜ ይጠቀሳል እኔ ሶማሊያ ወይም ሱዳን ኢትዮጵያን ብትወር እና በሆነ ቦታ ሱዳን ውስጥ ያለ አንድ ጋይጣ ቢዘግበው ወንጀል ነው እኔ እሱ እዛ ይጠይቃል ሁለተኛ ነገር እኔ ማረጋገጫ ሰጠኝ ማለት ነው ምክንያቱም ሄደናል ገብተናል ካለ ኢትዮጵያ ውስጥ ል ኮንፊርም አደረገ በ የሱዳን ጋዜጣ ነው ያደረገ ጥንቃቄ ያስፈልጋል ከጥንቃቄ ነው እንዲህና ልገብተን ምናምን በፍጹም በጣም በጣም ጥንቃቄ የሚያስ ከጥንቃቄው ባለፈው ውቤ ብዙ የኢትዮጵያ መከላከያ ሰራዊት ጀግና ስለመሆኑ የኢትዮጵያ መከላከያ ሰራዊት አሸናፊ ስሙን በነገራችን ላይ መከላከያ ነው ዲፌንስ ነው ኦፌንስ ያደረግ ማያጠቃ ጦር ሰራዊት አደለም የኢትዮጵያ ሰራዊትም የተዘጋጀውም ዝግጅቱም ስልጠናውም ትጥቁም አመራሩም ከላይ እስከታች አደረጃጀቱም ኢትዮጵያን የአየር ግዛቷን እና የመሬት ግዛቷን ከወራሪዎች መከላከል በውስጥ ደግሞ ሰላም እንዲሰፍን ተጨማሪ አቅም መሆን ነው መውረር አደለ ዲተር ማድረግ እንዳታስበው ማድረግ ኢንፋክት መከላከል ማለት ያው ብዙ ነገሮች አሉት ልክእስከሳውዝ አፍሪካ ሄደል ትከላከል ሲላልት ጠላት ከሆነ ሀገር ለመከላከል እኔ ሶማሊያዎቹ አልሸባብ ለምን ተነካብን ነው አልሸባብን እያስታጠቀው ያለው ማን ነው ኢኒ ምሽስኒ እንደ አንዳንድ ጊዜ ማያስፈልግ ዲያፎም አካባቢ የምታየው ነገር እጅግ አደገኛ የሆነ ነገር ውስጥ እጃቸው ሲከቱት አይጠቅምለ እና እንዳው ግድ የለም ኢትዮጵያ ይሄ ግርግሩ የትምንት ያልፋል ወጀቡ ያልፋል ያለፈ ነው ለሚያልፈው ጀብ ብዙ ነገር ስ እኔ እዚህ ላይ ምንድን ነው ጠላት ጠላቶች የኢትዮጵያ ሰራዊት ሳይገባም ገባ ሊሉ ይችላሉ ጠላት ነው ውጃው ጠመንጃ ጥይት ክላሽ ጀቱ ታንክ ማንጋጋቱ ምኑ ምኑ ያው የግድ ነው አይቀርም። ግን ከዛ በፊት ውጃው በእያንዳንዱ አእምሮ ውስጥ በእያንዳንዱ ስነልቦና ውስጥ ነው ወሬ ነው አባቶቻችን ገና ጥንት ነው ጦር ከፈታው ወሬ የፈታው ብሎ የጨረሱት ሶ በዛ ሂደት ጠላት ሊዘግብ ይችላል ግን እኔ እንዲሁ ለወዳጆቻችን ለኢትዮጵያ ተቆርቋሪዎች ጠላትም በነገራችን ላይ የፖለቲካ ልዩነትም ካለ ኢትዮጵያ ነው ፖለቲካ የሚኖረው ለማንም አገር አረንጓዴ አሻራ የሚባለው ደን መትከል ፖለቲካ አይደለም ለልጆች ነው የምታስተላልፈው አሉ ለምሳሌ በፖሊሲ ደረጃ ልትከራከር ትችላለህ እኔ ለምንድን ነው የውጭ ባንኮች ወደ ኢትዮጵያ እንዲገቡ የሚደረገው አዋጅ ትክክል አይደለም እየልከራከር ይችላለሁኝ ተጨባጭ ነገር አምጥቼ ፕሮቴክሽኒዝም እንደዚህ ነው በዚህ ሀገር ላይ ችሊ ላይ ያመጣው ጣጣ ይሄ ነው በኋላ ላይም ከችሊ አልፎ ሆንኮንግ ላይ እንዲዲ ያለው ብለ ኢምፔሪካል ዳታ አቅርብ እየልከራከር ይችላሉ አረንጓዴ አሻራ ግን ምን ብለ ትከራከረዋለ ኢትዮጵያ የባህርበር ይኑራ ሲባል ምን ብለ ትከራከራለህ ኢትዮጵያ ሰላሟን አንድነቷን ህልውና ይጠበቅ ሲባል ምን ብለ ትከራከራለ በተቋም ግንባታ ላይ ክርክር አያስፈልግም ማስተካከያ ማሸሻያ ተጨማሪ ነው ልታመጣ የምችለው እና የኢትዮጵያ መከላከያ ሰራዊት ቦታ እየተጠቀሰ ከዚህ ተነስቶ እዚህ ሰባ ኪሎ ሜትር እንዲገባ ተብሎ ሚዲያው ተያዝ አይደል ያንን አይተው አንዳንድ ወዳጆቻችን ሰራዊቱን በቃ የኛ ሰራዊት አይበገርም የሚል ስሜት ውስጥ ገብተው ያንዘገቡ ትናንት ግን ዩናይትድ ኔሽን ሴኩሪቲ ካውንስል ውስጥ የሶማሊያ ተወካይ ኢትዮጵያን ከሰሰ በነገራችን ላይ ሶቨርኒቲ የመንግስትነት አሁ ነው ሉዓላዊነት አንድ አገር ያለ ፍቃድህ ሉዓላዊነትህን አንድ ሜትርም አንድ ኪሎ ሜትርም አንድ ንችም ሉዓላዊነት ነው እና ትናንት ይህን ክሳ መጡ አሁን ክሱን ኦፍኮርስ የኢትዮጵያ መንግስት ያለው ነገር የለም በዚህ ጉዳይ የኢትዮጵያ መከላከያ ሰራዊት ያለው ነገር የለም የዘገበው ሂራን ኦንላይን የሚባል አንድ የሶማሊያ ቤዝድ የሆን አለ ዘገበው ከዛ በኋላ ቢቢሲ ሶማሌኛ ዘገበው ቢቢሲ አማርኛ ደግሞ አመጣ ቢቢሲ ምንድን ነበር እናውቀዋለን ዝሮ ዝሮ ቢቢሲ ኢንተረስቱን የምዕራባውያን ኢንተረስት መጫን ነው ለምንድን እጭናል ብለህ የሚባል ነገር የለም በቃ ናሽናል ኢንተረስት ማስፈጸሚያ ነው ስራ ነው እንዲህ መከበርም መደነቅማለእንዲህ ሴንሲቲቭ የሆኑት የስነልቦና ጦርነት አካል ነው መከላከያው ባልሰጠው መረጃ ላይ ተመስርታል እንዲ እንዲ አይነት ነገሮችን እናቤ ሰምታችኋል በዚህ አጋጣሚ ለውላቹ ጠይቁን አንዳንድ ጊዜ እንዲ ማለት ያክል ነው እንግዲህ እንግዲህ አማራ ክል ያለው የሰላም ጉዳይ በጣም ትልቅ ነገር ነው እኔ አንዳንድ መረጃዎችን እዚ እየተከታተልኩ ነበር ዚህ ሼራ ቤት ነሽ በክ እዚህ ወደ ማጀት ያካባልማጀት ያቅራልናእናሰግድና መከታውንትን ትንሽ እንዴ ምንድን ነው እሱ ምልህ ታረቁ እኔ በነገራችን ላይ እርቅ ሲኖር መግባባቱ ሲኖር ለድርድር እኮ ይመቻል አሁን ድርድር ጥሩ እያሉ ነው እየተባለ ነው ጥሪዎች እየቀረቡ ነው ያሉት ዘጠኝ ትናንሽ ከሆነ እኮ በጣም አስቸጋሪ ነው ሆ እና ደግሞ ድርድርን በቃ እንዴ ከሰይጣን ጋር ንትን እንላለን እኔ ሽ የሚያሰግድንም የማቀ አሰግድ ነው ወሚለው ነገር በጣም ጥያቄ እየመጣብኝ ነው ያለው እና ከኦሮሞ ህዝብ ጋር እንደራድራለን አለባለፈው እና እንዲህ ወዳጅ እንዴት ነው መስመር ጠፋ ይሄ መስመር የሚባለው ነገር ክሮስ ላይን እንትኑ በጣም ያለፈ ነገር እየሆነ ሄደና ግልጽ እያደረጉት ሄዱ አሁን ችግሩ የቱ ጋር እንዳለ የሚያስቡት ነገር እንደ ህዝብ የሆነ እንትን ላይ ታርጌት የተደረገው ሌሎችም እንደዚህ አይነት መግለጫ ነው የሚሰጡት የነዘሚም ደግሞ ብዶስ ህዝባዊ ህዝባዊ ግንባር ዊአማራ ፋኖ በጎጃም እና ህዝባዊ ይል ማስረሻ እነ ማስሬ አለቃ እና የእነሱ ጉዳይም እንደዚሁ እንዴት ነው ነው ምል የተጠቃቀሱ እንደሚዋጉትላ እነሱ አንድ ሳይሆኑ እንዴት ነው ምል ወደ ድዱ ይመጣሉ ተብሎ የሚታሰበው ሳቅምን እኮ ለመገንባትም መጀመሪያ አንድ መሆን ያስፈልጋል ነው ከዛ እንግዲህ የሚያራምዷቸው ነገሮች በጣም የሚታዩ ነገሮች ናቸው ሲያስፈልግ ሚሊኮፍተር ከበው የሚያድሩ ናቸው ሲሉ የሚባል ኒይስ ግን ህዝቡ አሁንም ዞሮ ዞሮ ማጥ ውስጥ ነው ያለው በዜ ስናጠቃልለው በዚህ በህልም አለም ውስጥ እና በጉዳት መጠን አይደለም ድል የሚለካው እውነት ነው ብዙ በመግደል ብዙ ደ በማፍሰስ ብዙ መንገድ በመዝጋት ማዳበሪያ እንዳይንቀሳቀስ በማድረግ ጤና ኬላዎች እንዲዘጉ በማድረግ ትምህርት ተማሪዎች እንዳይማሩ በማድረግ ክልሉን ጸጥ ለጥ አድርገኸው ይኸው በቃ መንግስት መስራት አልቻለም በማስባል አይደለም ያ ድል አይደለም ያ ውድቀት ነው ፋሽስቶች ውስጥ ምን አደረጉ እንደዚህ አድርገዋል እንዲሁም መንገድ ሲሰሩ አይተናል መንገድ ሰራ ነበር ይህ ትምህርት ተቋማትን ትም ብሏል ብዙ ብዙ ነገር አድርገዋል ለራሳቸው አላማ ቢሆንም አይ እንትና ላይ ትናንት እኔ በጣም በነገራችን ላይ እኔ አሁን ስማቸውን ስጠራ የማንኛውም ሰው ስም ባልጠራ ደስ ይለኛል የእውነት ማለት ነው ምክንያቱም ከሀሳባቸው ጋር እንጂ ከሶቹ ጋር አጀንዳ የለንም ሀሳቡን ደግሞ ሰው ከቀየረ ስሙን ከጠራው ከባድ ነው ሀሳቡን እና ትናንት አንዱ ስሙንም አለጥረው አሁን ሀማስና ፋኖ አንድ ነው ብሎ ጻፈ ትናንት አንዱ በጣም ሚዲያ ያለው ሰው ምናምን አስቀደም ብሎ በኢትዮጵያዊነቱ የምናቀው የነበረ ሰው ሪሌብል ያልነው ሰው እና አሁን ድሮን ጥቃት ፋኖ ላይ ድሮን ጥቃት እንዳይፈጸም ማድረግ ችለናል ምናምን ይልሃል ተመልሶ መጡ ድሮን ጥቃት ሲፈጸም እየየ ነው ድሮን ጥቃት ሲቆም ይሁ እንዲቆም አድረግ ነው ይልሃል ያ ህዝብ መቀስቀስ ያለብህ የአማራ ህዝብ ደግሜ ደጋግመን አንተ ምንም ለፖለቲካ ኮሬክትነስ አደለም እውነት ስለሆነ ነው የአማራ ህዝብ ጥያቄዎች አሉት የማንነት ጥያቄ አለው የአሰራር ጥያቄ አለው ተዋግተነው ወይም ታስበልሰው ለአጋር የሆነውን በኢትዮጵያዊነት ማዕቀፍ ውስጥ ጥቅምህን ክብርህን ልዕልናህን ሊያስቀጥልል የሚችለው ልጆችህ ያሉበትን ልጆችህ የበለጠ እንዲገቡ ልትቀሰቅሰው የሚገባውን የመከላከያ ሰራዊትን ወግተህ ነው የማንነት ጉዳይን የምታስፈጽመው ነጥለ ህዝቡን ነጥለ ወልቃይት ጠገዴ ሰቲቱ መራ የእኔ ነው ብለ ድንበሬ ተከዜ ነው ብለህ ሲጀመር ድንበር ተከዜ የሚባል ነገር የለም እኔ የማምንበትን ነው ደጋግም የምነግር የማንነት ጥያቄ ግን አለ እና ከኢትዮጵያ መከላከያ ሰራዊት ጋር እየተዋጋህ አቅምህ ጋር አቅምህን እየትዋጋ እዛ አነሰም በዛም በውጃ ልምድ ላይ ጥርሳቸውን የነቀሉ አመራሮችን እሱም ያንሳቸዋል ብለህ ደግሞ 29 ኮረኔሎችን እና ወታደራዊ አመራሮችን ፈተ ከዳንግላ ማረሚያ ቤት ለቀ አስረክበህ ወስደህ የሆነ ቅንጥብጣዊ ገንዘብ ከውጭ ስለመጣ በአካውንት ስለገባለህ እሱን አድርገህ ነው ወልቃየ ተጠገደን ራያን አስመልሳለሁ ምትል አዎ በነገራችን እንደ በዙ እናጠቃለሁ የአቶ ጌታቸውን መግለጫ ላይ ተከታተልኩ ነበር በነገራችን ለብት ግርኛ የሰጡት እናንተም ስትሄድበት ተከታታይ ያለው የሰኔ 30 የሚባሉ ሰልፍ በጣም ሲካሄድ ነው የሰነበተው ከዚህ ከሰማታት ቀን ከሚለው ጋር በተያዘ በርግጥ እኔ የሰማታት ቀን 36 ሰኛ አመት ላይ ሰማታቱ መዘከራቸው በጣም ትልቅ ነገር ነው ጥሩ ነው ለቆሙለት አላማ እንትን ብሏል ያ

ከዚህ በኋላ በቃ ሰልፍ አደለ ምናደርገው በአጭር ጊዜ ማስፈር እንጀምራለን ብሏል ቦታቸው ላይ እኔ ከቦታ የተነሳ እንደ ኢትዮጵያ ቦታው ላይ መመለስ አለበት ነው ግድ ነው በኢትዮጵያ ሰማይ ስር እንደዛ ነው መሆን መቻል ያለበት ማንም መሬት ጠፍጥፎ የሰራት የለም ወለጋ ላይ ባለው ነገር የተናገር ተመሳሳይ ነው ወልጋየት በለው ራያ በለው የኢትዮጵያ ልጆች ከቦታው ላይ ተወልዶ ካደገበት ቦታ መኑ ሊፈናቀል መፈናቀል ውስተት ነበር አንድ ሁለት እስከ ዛሬ መቆየቱም ስህተት ነው ተፈናቅሎ ሶስት ሰኔ 30 ግንቦት ሰላሳም ወዘተረፈ የሚል አያስፈልጉም ቤቱን ያውቀዋል አንተ ተፈናቀይ ስራይ ታውቃል መመለስ አለበት እኔ ለአማራ ህዝብ አውቀላለሁ ልለው አልችልም ሐሳብ አለኝ በሐሳቤ ነው መናገር የቆቦ ተወላጅ ነው ምሬ ወዳጁ እንደ ሰባራው ሻይ የተልከሰከሰ መንደር ለመንደር በሰራዊቱ ላይ ጥይት ይተኩሳል አላማጣን ይዘውታል ሲባል ግን ድምፁን አሰማው ይነው ማለት የፈለኩትን ሶ እነዚህ የአማራ ህዝብን ሊያሳንሱ ሊያዋርዱ የዘመናት ጥያቄውን ሊያዳፍኑ የመጡ የውርደቱ በነገራችን ላይ አንድ ሶሳይቲ ሃይራርኪ አለው ቶፕ ላይ አለው በኢሊ ደረጃ ሚዲየም አለው ሎወር አለው ከሎወር በታች ደግሞ ይህን ክርዳድ ይጠይቃል ያ ተገልብጦ ወደ ላይ መጣ ከቤቱ መጠለያ ያለ ዝናብ ላይ ቅረጹኝ ብሎ ኬንዳ ለብሶ የሚወጣ ማለት ሄሊኮፕተር አቆሰልኩ ይላል አስረናል ታስሯል ይላል ስብሰባ በተነናል ይልል መዋሸትን እንደ ትግል ስልት ይህ እንግዲህ ምናልባት ኮሚካላሊን ታስታውሳለ የባዝ ፓርቲ የኢራቅ እና ባግዳድ መግለጫ የሚሰጥበት ጠረጴዛ መድፍ ሲተኩስ ይንቀጠቀጣል ጋዜጠኞችን ሰብስቦ ግን የአመቱ እንትን ተባለ ያሉት እኮ የኮሚክ ቀልደኛዋል ያሉት እና ያ ሲንቀጠቀጥ የወራሪውን የኢምፔሪያሊስት የአሜሪካን ወታደር ከኢራቅ ግዛት አባረን ያሳደር ነው ነው ይላል ንልክ የሰራዊቱ መቀበሪያ ንስ ትግራይ ምናም ሲባል እንደነበረው ልክ ኮፒ አድርገው አማራ ክልል ይገባሉ አይወጡ ምናምን የሚል እንደዚህ ፕሮፓጋንዳ እኔ ህዝባችን የአማራ ህዝብ ሰላም ነው የሚፈልገው የሰላም አየር ይፈልጋል ልጆቹን ማስተማር አለበት የመሰረተ ልማት ጥያቄዎች የተገኙ ድሎች አሉ ውስንነቶች ያሉ በጣም በጣም እንኳንስ የደህ ሀገር እንኳንስ በሽግግርና በለውጥ ላይ ያለ እንኳንስ የፖለቲካ ሀሳቢያችን አሁንም መተዳደሪያችን ህገ መንግስቱን ጨምሮ በብሔር ሀሳቢ ሆኖ እነዚህ ሁሉ ፈተናዎች አሉ ፈተናዎችን ግን ልትሻገራቸው የምችለው ሰጦ በመቀበል ለሰላም ጥሪ በመመለስ ነው እኔ በተለይ የሚዋጉት ሰዎች ይወስኑ ጠመንጃ ይዘው በየቦታው ያሉ ሰዎች ይወስኑ የለም ቢደራደሩ ነው የሚሻላቸው የሚል መልእክት ማስተላለፍ ፈልጋለሁ ግን እየታየ ያለው ነገር ተደውሎ እጭ እንዴት ነው ቴምፖ ለኩቶ ለዛ የነበረን ቆይታ ይሄንን ነው የሚመስለው ከረዳ ፕሮፌሰር ተርማው ጋር የነበረን በጣም እንደተደሰታችሁበት ተስፋ አድርጋለሁ ሳምንት በተመሳሳይ ሰዓት በሌሎች አጀንዳዎች እንመጣለን መልካም ቆይታ